የፍቅር ቀጠሮ የፍቅር ቀጠሮ የፍቅር ቀጠሮ በብስራት ኤፍኤም 101.1 ላይ የፍቅር ጓደኛ የሚያስፈልጋል እኔም ፈልጋለሁ እኔም ፈልጋለሁ ምን ይሄ ብቻ ከፍቅረኛ ጋር ተጣልቻለሁ የሚያስታርቀኝ ሰው ፈልጋለሁ እኔም ከጮኛ ጋር መታረቅ ፈልጋለሁ የፍቅር ቀጠሮ ለነዚህ ሁሉ ምላሽ ይሰጣል በሁሉም ተጽዕኖ ሆነ ቤት ውስጥ በቃ ማውራው ማንም ያዳመጠኝ የለም ያ በጣም ምቀርበውን የማምነውን ጭንቅላቴን ለራሴ መጠራጠር ጀመርኩ የፍቅር ቀጠሮ የፍቅር ታሪኩን በተመለከተ የወሩ ምርጥ የፍቅር ታሪክ ብለናል በራሳችን ማንኛውም ሰው አድማጮችም መስማት ያለባቸው አስገራሚ የፍቅር ታሪክ ነው እናቀርብላችኋለን ሰዓቱን ጠብቆ አው በሚገርም ሁኔታ የዛሬው የፍቅር ታሪክ በብዙዎች አድማጮች በጣም እንዲደመጥ እንፈልጋለን ከዛ በተጨማሪ ግን በዚህ የፍቅር ታሪክ ላይ ለውጥ ማምጣት የሚችሉ ግለሰቦችንም እንዲያደምጡት ጋብዘናልና ብዙ ሊያስብል ብዙ ሊያነጋግር የሚችል ታሪክ ሆኖ ነው ያገኘነው ወደ በኋላ ላይ እንግዲህ እንዲያወራው ያ ሩለ ታሪክ ምን ይመስላል አብረን ምን ላይ ሆናል በደንብ እኔንም ያጓጓኝ የፍቅር ታሪክ እስቲ አሮጥኩኛ አይ ችግር የለም አው እንግዲህ በዚህ ሳምንት የመጣለን አንድ አስገራሚ የፍቅር ታሪክ ነበር ሳምንት ፕሮግራማችንን ከተከታተለሽ በኋላ እዚህ ስቱዲዮአችን ድረስ መጣ ይሄንን ታሪክ ለመናገር ፈቃደኛ ሆና ነው እዚህ ስቱዲዮአችን ተገኝታ ይሄንን ታሪክ የነገረችን እኛ ራሱ ከሰማነው በኋላ በጣም ነው የተገረምንበት እንደዚህ አይነት ታሪክስ አለ እንዴ ብለን ነው እስከ መደመም የደረስነውና በጣም አስገራሚ አንዳንዴ ባመንከው ነገር ስትጎዳ ወይንም ስትጠቀም ትታያለ እሷ ጋም የተፈጠረ ሰውናምና የገጠማት በርካታ ነገሮች አሉና ከቤተሰብም በዙሪያ ካሉ በህይወቷ ላይ የገጠማት በርካታ ነገሮች አሉ አርማጮችም ደግሞ ብዙ ነገር ይማሩበታል ብለን ነው እናሰበው ትልቁ ነገራችን የነዛን ሰዎች የፍቅር ታሪክ እዚህ መጥተው እንዲተነፍሱ ከማረጋችን በተጨማሪ ደግሞ ይሄንን ታሪክ የሚሰሙትስ ቀጣይ ህይወታቸው ላይ ምን አይነት ጥንቃቄዎች መውሰድ አለባቸው ምን መማር አለባቸው በትልቁ ትልቅ ትምህርት ያገኙበታል ብለን ነው እናሰበው ያም ነገር እንግዲህ በሰፊው ተላልፈበታል ብለን እናስባለን በጣም አስገራሚ ታሪክ ነው በጣም አርማጮች እንዲሰሙት ነው የምንፈልገው ይሄንን ታሪክ ወደ በኋላ ላይ ደግሞ ከመስማትም ባለፈ ደግሞ የራሳቸውን ሐሳብ መስጠት የሚፈልጉ በርካታ አካላት ካሉ ወይንም አርማጮች ካሉ መስመራችን ክፍት ነው መልካም ቀደም ሲል አስተዋወቀውን በክፍል 1 እናቀርበው ለአንድ ለ30 ደቂቃ ቆይታ ያደርግና ክፍል 2 ዛሬው ነው የሚያልቀው ችግር የለውም እስከ 6 ሰዓት ድረስ እንጨርሰዋለን ሰላም ጤና ይስጥልኝ የፍቅር ቀጠሮ ፕሮግራም አድማጮች ለዚህ ታሪክ ስል ስሜን ቀይሬ ነው የምነግራችሁ በዚህ በታሪክ ውስጥ አስቴር ተብዬ እጠራለሁ ያለሁበትን የፍቅር ታሪክ ነው የምነግራቸው የፍቅር ታሪክ የሚጀምረው 2003 ላይ ነው በመሰራበት የግል ስራ ላይ ያለሁኝ ነው አንድ ወጣት መጣ እጅግ ከመሰራቸው ስራዎች በጣም አድናቆትን ይለግሰኝ ነበር እጅ ስራዎችና ኩኪስ ምናምን ሰራለሁ እነዛን ሳከፋፍል የምሰራበትን ቦታ ይመጣ ነበርና ያለሁበትን አካባቢ የስራ ቦታ እዚህ ነው አለኝ ከዛም የሚሰራቸው ስራዎች በጣም ብዙ እንደሆነ ነገረኝና አንቺም ፍላጎትሽ ብዙ ይመስለኛል አለኝ አንዳንድ ነገሮችን ስናወራ ያው ከሰው ጋር ትግባባለህ ምትላለህ በዛ ተግባባን ግን ጧትም ማታም የሚሄድባቸው መንገዶች አገኘው ነበር ግን በዝምታ ብዙን ጊዜ አልፈ ነበር በቃ በብዛት ማገኘስ ነው ቤተክርስቲያን ሲሄድ ወይ ፍላፊት አገኛለሁ ወይ ስመለስ በር ላይ ጠብቀኛል ሰላም ብየው ነበር ባልፈው ነገሮች በጣም እየበረቱ መጡ የሱም ተወቅ ደጋግሞ ምን ይስራ ቦታ ላይ መምጣት የግል ስራዬን በጣም ያደንቀልኛል አንዳንድ ስራዎች ላስተዋውቅልሽ ላይ ነበር ከጅ ስራዎቼ መሃል ይዞ ሄደው ያሳየልኝ ነበር ጥሩ ነው በጣም አሪፍ ነው የሚያሰራ ሰው አገኛኛለኝ ስልክሽን ስጭኛለኝ በዛን ሰዓት ስልኬን ሰጣሁት ከዛም በጣም ደጋግሞ ይደውላል ቀን ከሚደውለው ይልቅ ወደ ማታ አዘውትሮ መደወሉ በዛ ብዙም አልተከፋሁም ነበር መደወሉ ከዛ እህት አለችኝ ለእህቴ ነገርኳት በጣም በቃ እንደሌላ ጊዜው አልሆንኩላትም እንደይስነግራት ትንሽ ፈገግታ ይበዛና አንቺ እንዴት ነው አለችኝ ሌላ ጊዜ እናወራለን ስለ ብዙ ነገሮች እና ስለ ፍቅር በምናወራበት ሰዓት ምንም አይነት ነገር አይገባኝም ነበር ግን እየባለ እያደር ውስጤ ልጁ የሚያደርገው ነገር የሚሆነው ሁኔታ የሚመጣቸው የሚያናገረኝ ነገሮች ሁሉ ልዩ ነው ለኔና ጠየቀኝ የፍቅር ጥያቄ ስጠይቀኝ ጓደኛ አለሽ አለኝ አዎ አለኝ ነበር ያልኩት ከፍራቻ የተነሳና ወዲያው ነው ለእህቴ ደወልኩላት አናገረችው በስልክ ከዛም ብዙ ነገር ከኔ የበለጠ ከሷ ጋር አወሩ
በቃ እንደዛ ያለ ለረጅም ቢያንስ ለሶስት አራት ወራት በስልክ ብቻ ቆየን ይመጣል ይሄዳል ወቅቱ እሷ በቃ ከኔ በለጠ ከሷ ጋር ነበር ከእህቴ ጋር ነበር ያወራ ያለውና በጣም በቃ ደስ ብሏት እሷ ለምን እንደዚህ አይሆንም እንዴት እንደዚህ አታረጊም ትልቅ ልጅ ነሽ ትለይ ነበር ለክ 2003 ክረምት ላይ ወደ መጋቢት ወር ላይ ነው መጀመሪያ ላይ በደንብ ተዋወቅ ነውና ክረምት ደረሰ ለክ ሰኔ ላይ የምሰራቸውን ስራዎች ቅዝቃዜ ስላለው አካባቢው ወረቀት ብቻ ማስተዋቂያ ለጥፈና እጅ ስራውን ብቻ እየሰራውኝ ኩኪሶቹን በሱቅ ብቻ ነበር ማከፋፈለው ከዛም በቃ ልጅም ስልክ ማህተም ምናምን ሰራለው ህትመታለኝ እኔ ደግሞ እንዲያይ ነገሮች በተለያዩ ቦታዎች ማዕከል ውስጥ የተለያዩ ስልጣናዎች ሲሰጥ እድሉን አግኝቼ አንዳንድ ጋዜጠኞችም የሁለት ወር ምናምን ስልጣና አግኝቼ ነበር የጋዜጠኝነት ሙያ የተለያዩ ስልጣናዎችን ወስጃለሁኝና ትንሽ ፈጣንም ነኝ በጣም ቀልጣፋ ነኝ ከልጅነቴ ጀምሮ ስፖርት በጣም ወዳለሁ በሰርከስ ኢትዮጵያ ውስጥ ሰራ ነበር እስከ 8 ያክፍል ድረስ በመማርበት ሰዓት አዲስ አበባም ያለው ወደ ደቡብ ክልልም በመሄድ ሰዓት እዛም አንድ ሰርከስ ቡድን አቋቁመን ሰራ ነበር እንደዛ ያለ ህይወት ቀጠለና ያም ወጣት በጣም ጥያቄው ደጋግሞ ሲመጣ በቃ የምገባበት መንገድ ያይ ነበርና ቤቱ አጋጣሚ የኔም የህቴም ቤት ቅርብ ለቅርብ ነበር የተከራየነው አገኘሁት መንገድ ላይ ከዛ በቃ በጣም መሽቷል ክረምት ነው በቃ ዋክሽን ትንሽ ቆይቼ ማታ ስለሆነ ስራ ምገባው አንድ 10 ደቂቃ አልቆይና ልሂዳለኝ እኔም ደስ አለኝና ግቢ ውስጥ ይገባው ከዛ ወደ ህቴ ቤት ነው ሰርክት የኔን አላሳየሁትም ከዛ አወራ ምናለን ሻይ ምናምን አፈላን በቃ ሁኔታዎችን አያያቸው እንደምማር እውነቱን አወቀና እኔ ገና የ8 ያክፍል ተማሪ ነኝ ብየው ነበር በኤክስቴንሽን ዘርፍ በኤሌክትሪሲቲ ዲፓርትመንት ተምሬ ነበር ተፈሪ መኮንን እና አወቀ መማሬ እና ለምን ትደብቅ ያለሽ አለኝ በቃ ያው ይቀልድም ሰውም ስትግባባ ይበለጠ ጨዋታ ይጨምራልናት እየተሳሳቀ ምን ይያለን መሸ 2 ሰዓት ሲሆን ደወሉልኝ አለ በራሱ ሰዓት ስልኩን ግን ሲናከ በጣም ከታተለው ነበር በቃ ሚስኮል አድርገውልኛል ለሂዳለ በሰላም ሸኘ ነው ከዛ በጠዋት መጣ ስራ ቦታ አገኘሁት አወራን ሻይ ቡና አለኝ እኔ ብዙ ጊዜ እንደዚህ ካፌዎች ምናምን ሄድ ደስተኛ በፊትም አይደለሁም ትንሽ ቤተሰባችን ውስጥ በተደጋጋሚ በቃ በየአመቱ ማለት ይቻላል በመኪና አደጋም ብዙ ቤተሰባተናል በህመምም የተለያዩ ክፍለ ሀገር ይኖራሉ ወንድሞቻችን በተለይ በወባ በሽታ ወንድሞቻችን አጥቻለሁና በቃ ብዙ ደስ አይለኝም ነበር ካፌ መቀመጥ ወደ 22 አካባቢ የሚገኝ አንድ የግል ድርጅት አለ እንደዚሁ እዛ ድርጅት ውስጥ አባል ነበርኩኝና ሰላማዊ የሆነ እንቅስቃሴን ያላቸው ወጣቶች እዛ ልጋብዛልኩት እኔ ምንም ፍቃደኛ ባይሆንም እሺ ብሎኝ ነበር ግን የሚሰጠኝ የሰዓት ቀጠሮና እኔ የምፈልግበት ሰዓት አይገናኝም ቀን ላይ ስለው እሱ ከ11 ሰዓት በኋላ ነበር ቢለው ከዛም ወደ ክረምቱ ሙሉ ጠፋ ልጁ ከዛ አካባቢ ጠፋ እኔ በጣም ጨነቀኝ በቃ ወይ እሺ ብዬ ወይ በስራት አልተቀበልኩት ወይ አስቀይም የሆነ የሚል ነበርና አብሮት የሚመጣ ወጣት ነበረ ወንድሜ ነው ብሎኛል ስሙንም ተዋወቅን ከዛ እሱን አገኘሁት ልጁ በጠፋ ሳምንት እንደዛ ቆየ ክረምት አልፎ ደነሐሴ አካባቢ ላይ ያኛው አብሮት የሚመጣውን ወጣት አገኘሁ ሳናግረው አለ ለስራ ክፍለ ሀገር ሄዶ ነው አለኝ ምን እንደሚሰራውላ የምጠይቀውን ጥያቄ በጣም በቃ እንደዚህ ነው በጣም ቢዚ ነኝ ከተለያዩ ሰዎች ጋር ነው ሙሉ ስለማይመቸኝ ነው ግማሽ ቀን ቀን ምሰራ ወይም ለሊት ሰራለሁ ቀጣዩን ቀን ይለኛል ልክ መስከረም ሲጠባ ደወለልኝ ልክ 2004 ላይ አጋጣሚ አካባቢው ላይ ብዙ ኪራይ ውድ ነበርና እንዳቅማችን አልተገኘም እህቴም ባለትዳር ሆነች የብዙ ጊዜ ጓደኛ ነበራት ጥሩ ወንድም ነበር ለኔ እሷ ጓደኛና በጣም አማከረው ነበር በቃ ልጁን እኔ ላገኝልሽ ሁላ ደውዬ ብለኝ ነበር ልክ መስከረም ላይ ሲደውል መጀመሪያ ደወልኩት ለህቴ ባለቤት ነበር ከዛ አገኘዋለኝ ሰፈር ቀይረን ነበር እነሱም ሌላ ቦታ የተለያየ ቦታ መኖር ጀመርን ግን የምኖርበትን ቦታ ሁሉ ያጣራ ነበር ልጁ አሁን በደንብ በቃ አሳስታውስ ማለት ነው ያለውበት ቦታ ድረስ በር ላይ ቆሞ አገኘሁት አስፓልት ዳር አካባቢ ነበር የተከራየሁት ወደ ሲኒስ አካባቢ
እና በጣም በሚገርም ሁኔታ ተደንቄ ሁላ ነው ያገኘሁትና ለምን ጠፋሻለኝ በቃ ለከ እኔ እንደጠፋው አርጌ ለምን ቶሎ ለመረታት ነው የፈለኩት በሰዓቱ ማግኘቴ ደስ ላለኝና አይ ስራ ምናምን አልኩ ስራ አገኘሻለኝ እኔ አጋጣሚ ለከ ሰኔ 15 16 ይመስለኛል የተመረቅኩትና የመጨረሻ መተማሪ ነበርኩኝ ለከ ለ2004 ተመረቅኩኝ በቃ መሰፈር ውስጥ ይመጣል ልክ ሁለት ሳምንት ከቆየ በኋላ ስልኬን ቀይር ያለው ብሎ ራሱ ደወለ ብዙን ጊዜ በ11 ቤት ስልኮች ብዙ ነበሩት ከአራት ስልክ በላይ 11 ቤት መደወል ጀመረና ስልኬ ጠፋለኝ አንድ ወር ሞላ ከዛ ጥቅምት ወር ላይ መልሶ ደወለ እንካ ስልክ ቀፎ ብዬ ሰጣሁት እኔ ራሴ እዛው አካባቢ ኮንዶሚኒየም ቤቶች አሉና በኮተቤ በአዲስ ወሰን አስፋልት ዙሪያ ላይ ያሉ እዛ አካባቢ ጓደኛዋ ካለችበት አካባቢ ወደ ኮንዶሚኒየም ቤት ተሻግረው ይመጡ እንዳሉ ነገረኝ እና አገኘው ነበር በሰርቪስ ሲሄድ ያንድ የግል ኮንስትራክሽን ውስጥ ተቀጥሬ መስራት ጀመርኩኝ አገኘዋለሁና የስነህ ዲያቻለሁ ማለት አልከይ ከብደኛል ግን የስነህ ስላይ እንደዚህ እንደዚህ ሲለኝ በቃ አውነት ነው ያየው ቦታ ስለሚናገር በቃ የልጅነት ነው ማለት ነው መቼ ነው ጥያቄው የምትቀበዩ ላይ ነበር አይ እኔ እኮ በቅርብ ስካገኘ እንጂ እንብያላልኩ እና በቃ ላግኝሻለኝ ማግኘት ሊፈልገው ግን እኔ ቤት ውስጥ መጥቶ ብቻ ነው እና ካፌ ስለሽም ቢስ ለምትያለኝ ለም ብዙም ጊዜ እንደዚህ ጣፋጭ ነገሮች አልጠቀም በቃ በልጅነቴ ያ የሆነ ቢኝ ነገር ነውና ጣፋጭ ነገር ለምን እንደማልወድ ነግረው ነበር በጣም ስኳር ነገር አዘውትር ነበር በዛ ምክንያት የሆነ ጊዜ በጣም ታመምኩኝ ከዛ እንዳልወስድ ተደረገ በዛም ብዙ ፍቅሩ የለኝምና ፍራፍሬ ነገሮችን ደሞድ ስነገር በቃ ፍራፍሬ ነገር ሽልምጣለ ቤቱን ያቀው ነበር ለካ እና ዛው ጋር እንደጠብቅሻለሁ አለኝ ያለውበት ቦታ ሲነግረኝ በቃ ይልጅ ያለ ምክንያት አላወቀው ማልኩኝ ቤተክርስቲያን ንገላይ ስለው እሺ ይለኛል እኔ ማለዳ ሄጄ ስራ ለመግባት ስለምቸኩል ስጠብቀው አይመጣም ስራ ለሊት ነው የምሰራው ይለኛል አንዳንድ ቀን ነው የምሰራው ይለኛል እና በጣም በቃ ግራም የሚገባኝ ሰከንዶች አሉና አይ ወይ የስራ ሁኔታ ይሆናል ይሄንን የምናገረው በቃ ጭንቅ ሲለኝ ለህቴ ባለቤት ነበርና አይ እንደዚህ ነው የሰው ልጅ ባህሪው ብዙ ነገር አለ ወይ በጣም ስላልቀረብሽ ይሆናል አለኝ በቃ ይሄንን አመኘ በቃ ለምጣለኝ መጣ ከቀኑ 8 ሰዓት በየግል ኮንስትራክሽኑ ከ15 ቀን አንዱ በ19 ይዘጋልና የዛን ቀን ቤት እንደሞል አወቀ እና 8 ሰዓት ለምጣለኝ ሻልኩት መጣ ከጓደኛው ጋር ፍራፍሬ ነገር ይዘው መጡ አሁን በጣም ተጫወተን ቤቱን አየ አንዳንድ ከቤተሰብ ውርስ የተሰጠን ነበርና ያገኘናቸው እቃዎች ነበሩ አየና በዚህ ድንሽ ይሄን ያልቃ እንደዚህ ይመጽሽ በቃ አደነቀ ቤቱን አያያዝሽ ጎበዝነሽ በቃ ያንን ሲለኝ እኔ ደስታ ነው የተሞላ ውስጤ ለምን ውስጤ የከሚፈራው ማንጻር እንደዚህ እሱ ላይ በቃ ረጋ ያለ ስሜት ተሰማኝና ደስ ብሎኝ ነበር ማዳምጠው አመሹ አወራን ሄዱ ተመልሶ ግን ዛሬ ማታ ነው የምሰራው ብሎኝ መልሶ ደውሎ ወደ 2 ሰዓት ከሩ አይ ዛሬ ልመለስ ነው አለኝ እሺ ከመጣችሁ ነው አልኩት አብረው መሰለኝ ብቻው መጣ ከዛ አጣሁ ነው የተነከትኩት የተከራየው በግቢ ቤት ሰብሰዎችም ጥሩ ሰዎች ናቸውና ገናም ሲገባ ተዋወቃቸው በቃ ወንድሟ ነኝ ብሎ ተዋወቃቸው ራሱ ፈጠን ብሎና በጣም ይገረመኝ ለምን እንደዚህ ያለም አልተሰማኝምና ገና በር ተንኳኩቶ ሲገባ ወንድምሽ መጣ ነው የተባልኩት በጣም ነው ደስ ያለኝ ሲገባ ብቻውን ስለሆነ ብቻ ተጨነኩኝ አይ ትንሽ ቆይቼ ነው የምሄደው ምን ሆሻለኝ ምንም አልኩት አወራን ምን አለን እስከ ምሽቱ 5 ሰዓት ቁጭ ብለን ሁለታችንም አወራን በቃ አሁን እዚሁ ላደር ነው ምንም ማድረግ አልችልም አለኝ እሺ ደራልኩ ያለውን ነገር አነጣጣኩ ምን አልኩ እንዴት መሬት ተኛለሽ እኔ አልጋ ላይ አልተኛም በዛ መጣላ ጀመር ከዛ በቀረረቡም በረታ ጥሩ ነው ብያሰኩኝና አውራን እስቲ የትምህርት ማስረጃዎችን አሳየውት የምሰራቸው ስራዎች ስፖርትና አንዳንድ ሰርተፍኬቶች አሉኝ እሱን አየና ጎበዝ ነሽ እኔም እኮ እንደዚህ ቴኳንዶ ተምሬያለሁ አለኝ በዛ በቃ ተከባበርን ማለት ነው አልኩት በቃ ምናወራው ነገር ጥሩ ሆነ እስቲ መታወቂያ አልኩት የዘንዴት የዛሬን ቀን ጠየቅሽኛልኝና የድርጅታችን መታወቂያ
እንጆ ነገር ስለሆነ እዛው በር ላይ ማሽና አለ እዛ ውስጥ እናስቀባለን ስንገባ ስንወጣ እናስቀምጣለን ስንገባ ነው ዘምን ገባለኝና በጣም እንዴት ምን እስካሁን የአዲስ አበባ ውስጥ ኖር እንዴት አላቀውም ይሄን ማሽና አልኩት ድርጅቱ የት ነው ስለው እዚህ ሲምስ አካባቢ እንደዚህ ከሚካኤል ፍላሽት ነው አለኝ እንጆ ድርጅቱ አሁን እንዴት አላቀውም እንደዚህ ያወራን ብዙ ሰርተፍኬቶችን ሳሳየው የተለያዩ ኤንጂኦዎች እንደዚህ በጻሪ ሲስነቱ አልዶ ክበብ ትምህርት ቤት ኤሌመንታሪ ያለው ይማገለግልበት በተማሪዎች አገኘሁና አነበም እንደዚህ ሰርተሻለሁ ይሄንን ማድርከሻ የቀይ መስቀልን ማገኘና በጣም በቃ ያደነቀኝ ወሬ በዛ መሃል ተረሳይ መጣውቂያውና 6 ሰዓት ሲል በቃ እኔ በጣም ፈራሁ ንገማል መሰለኝ አይ ነገ የለም ቁጭ እንዳለን በቃ ያወራ ምን ይያለም በቃ አላጠፋው ማውራት መልከት እኔ ስጋት ላይ ነው ውስጥ ያለ ለምን ከብዙ ወንድሞች ጋር ማብሬ ባድግም ሌላ ባድ ሰው ጋር ለመጀመሪያ ጊዜ ነው አንድ ክፍል ዘግቼ ነጋውና በጣም ጨነቀኝ በቃ ተችኝ ማለት ነው አለኝ ግን የውስጤ መውደድ መውደድ በዛን ሰዓት መግለጽ አልፈለኩም ለምን ውስጤ የሚያስባቸው አብዛኞቹ ካሉት እንኳን ተማሪዎች ለይተው ደብቀው ይነግሩኝ ነበር በቤተሰባቸው እንዴት እንደተደፈሩ ካንድ የሚወዱት ሰው እንኳን ሳይፈልጉት እንዴት አይነት ያልፍቃድ ግንኙነት የሚያደርጉት ወዲያው አይምሮ ውስጥ መጣና በጣም ጨነቀኝ በቃ የማይወራው ነገር ላወራ ነበር እንዴት ነው እስቲ አንተ የተማርከው አልኩት እኔ ውሹን የተማርኩት አለኝ እኔ ቴኳንዶ መማሪ ነገርኩት ግን የማን አመት ይበልጣል የማን አመት መወዳደር ጀመር ለምን እኔ ሰዓቱ እንዲገፋልኝ ነው በቃ ብዙ ነገር አወራን በጣም ከመስታወሳቸው አይነጋ የለም 11 ሰዓት ሆነ ከዛ ነጋ በቃ እኔ ወደ ስራ ልሄድ ምሳ ለመቋጠር በቃ ሽንኩርትና መክተፍ ጀመርኩኝ በቃ ቁጭ እንዳለ ራሴን አመመኛል ተኛ በቃ እኔ ወዲያውኑ ውስጤ ለምን ያን ንጋቱ መንጋቱ ለኔ ለሊቱ መንጋቱ በጣም ድንቅ ሆነና እንደ ሌሎች ሰዎች ተረብሽው የተጨንቅ ያነጋን በቃ ሲነጋ ያ ሁሉ አፍራቴ ለቀቀኝ ለምን ያሰብኩ ምንድነው ወንድሜ እህቴ ናት ብሎ ተዋቆ ወንድሟ ነኝ ይያለ እንዴት ነው ነገ ሲነጋ ምንድነው የምስለው ነበር አይምሮ ውስጥ ምንድነው ሰዎች ምን ያ ነገር ሳይከሰት ወይም ጥፋት ሳልሰራ በመንጋቱ ደስ ነበር ያለ ነጋ ምሳይንም ማሰር ጀመር ከ12 ሰዓት አብሬ ወጣለሁ አለ ወጣ የት እንደምሰራ ሁላ መጀመሪያም ያውቀ ነበር በቃ በማግስቱም እንደዚህ ደወለ እመጣለሁ አለኝ አይ አሁን እቴ ጋር ነኝ አልኩት ለምን ከሷ ጋር ወርቼም ብዬ መተነጋግሬ መመለስ እንዳለብኝ አመንኩኝ ምክንያቱም አንድ ነገር ቢከሰት ለኔ ነው እንጂ ለሷ እንዳልሆነ አውቃለሁ ግን ካላት ከኔ ጋር የምናወራው ሚስጥር ከሷ የተለየ ማንም ጋር ሌላ ሚስጥር እንደሌለ አውቃለሁና በጣም ብዙ ነገር አወራን የዛን ቀለልት ምን አወራን ስለተለያዩ ነገሮች አውርተናል እንዳልኩ ስለግብረስጋ ግንኙነት በጣም ብዙ አወራን ስለስለተዋሉ ጎጂ ባህላዊ ድርጊቶች የሚባሉ ሁሉ አሉና እነሱን ሁሉ አወራን እና መደበቅ አቃተኝ በውስጤ ከጎጂ ባህላዊ ድርጊቶች አንዱ እኔ ላይ ተፈጽሟልና በተለይ በግርዛ ዙሪያ እና ያንን ስነግረው በጣም ከፋኝ በቃ መናገር ሌለብኝ ሳኔ ተናገርኩት በጣም ውስጤ ተሰማው ግን በቃ ስለነገርኩት በጣም ነው ደስ ያለኝና እንደዚህ ነው አለኝ አሁን ምን ሁኔታ ላይ ነሽ ሲለኝ በጣም ወደው አጎቴ አብረን ነው አንድ ግቢ ውስጥ የኖር ነውና አባቴ ቢይምላ አጎቴ ነው በብዛት ብዙም ከአባቴ ጋር ብዙ ጊዜ አልኖርም አብረን የክፍለ ሀገር ስራ ነበር የሚሰራው እና እነዛ ጎጂ ባህላዊ ድርጊቶች ቢከሰትም ነገሩ ተቃሏል በሆስፒታል ደረጃ ነው ህክምናውን ያስመልሼ ታከምኩት እና በጣም ደስ አለኝ ስለነገርኩት ደግሞ ሰኞ እንደገና ሲደውልልኝ በጣም የገረመኝ በቃ ይደውላል ብዬ አልጠበቅኩም ነበር በይሽ በቃ ሄልች በቃ ስልኩን ይዘጋሉ የነበረ መጀመሪያ ዙር ላይ በሚደውሉ 11 ቤት ስልክ ደወለልኝ ላገኝሻለሁ ከስራ ስመለስ እዛው ድርጅታችን ቢሮአችን የሚለው ጋር ቆሜ ጠበቅኩት እሱ ግን እንደና ይዘረ የት ነህ ስለው እዚህ ያለኝ አይ እዛ ጋር ቆሜ ያለ ስለአሁን ከድርጅቱ መኪና ጋር አራቀ ብለናል ተመልሰናል ልክ የሰኞ አቀለኔ የፈተና ቀን ነበርሽ ለምን እንደዚህ ያለ ለምን ይሁን ነገር እነት ብለ አንድ ነገር የምትነግረው ሰው ላንተ ምላሽ እነት ነው ይሄ ነው አንዴ ማስበውና በቃ የደቂቃዎች ለውጥ ተከሰተ እንጂ አገኘሁት እንደዚህ ተከሆነ ነው ከሰውየው ጋር ሄደን ነው ውጫዊ ዜጋ ነው አስተዳዳሪያችን ቢሮ አለኝ እና በጣም በግርምት በቃ ሙሉ ህንጻውን አየሁት ሰውየው ልጅ ሆኖ በር ለገብቼ ሴኩሪቲዎችን ጠየቅኳቸው እንደዚህ ሰራተኛ አለ ስለቻው አይ የለም
ምክንያቱም ውስጥና ብዬ ነው እኔ ያሰብኩትና ዋናው የዚህ ድርጅት አስተዳዳሪ ማነው ኃላፊ ስለሆነ አይ እንደዚህ የውጭ ዜጋ ነው ስለም በቃ ስሙን ስላልነገረኝ ብቻ የሆነ ነገር ሽፋን ቢኖርም በቃ ለውነቱን ነው ብያመንኩኝ ህይወት እንደዚህ ያለ ዘለቀ ወደ ህዳር ወር ላይ ከህቴ ጋር በስልክ ተነጋገሩ አንድም ወንድሜ አለ ይህን ነገር የነገርኩትና እንዴት ነው ስለኝ አይ ጓደኛ አስኪ ነገርኩት ሁሉንም ነገር ከዛም በቃ ህዳር ወር ላይ ለምን አብረን አንኖርም አለኝ ተስማማን ከዛ መዘጋጃ እንደምንፈራረም የቀበሌ መታወቂያ አለ ስለው አለኝ ቢሮ ነው አስፈቅጄ አወጣዋለሁ አለኝ እና ያኔ ነበር በጣም የሚገርም ጥያቄ ውስጥ የገባ እናት እንዳለችው ሲነግረኝ እናቴን በጻልነት በልጅነቴ ነው ያጣሁት በጣም ስለእናት ሲነገር በጣም ነው የሚከፋኝና በጣም ደስ አለኝ እሱ እናት ስላለው እና በቃ እናቱን እንደማገኝ ተስፋ አደረኩ የት ነው መስኖሮ ስለው እዚሁ አዲስ አበባ መሆኑን ነገረኝ እዛ ህዳር ወር ትንሽ በሆነች ባግ ነገር ልብሱን ይዘው መጣ ወንድሜ ነው ያለው ልጅም የሆነ ክረምት ላይ በቃ ካይኔ ሳጣው አብሮት ያለው ልጅ የጠየቅኩት ልጅ ነበርና ወንድሜ ነው የሚለው እሱን አገኘሁት አብረው መጡ በሻንጣ ይዞ ሲመጣ በቃ ቤት እንደ ሁኔታ አረኩኝ አንዳንድ ነገሮች አዘጋጅቼ ጠበቅኳቸው ልብሱን አስቀምጠው ወዲያውኑ ተመልሶ ስለይ ሰራልኝ እንዴ ታዲያ ወይ ፕሮግራም እኮ ይሻለው ነው ወይ እህቴን አልጠራው ስለ እኔ ደውዬላታለሁ አለ አጋጣሚ ደስ ይለኛል ብዬ የማስበው ነገር ስለማደርክ ስልኳን ስደውል ምን አጋጣሚ ይሰራም ወይ ተነጋግረው ይሆን ወይ በቃ ልትመጣ ነው በቃ አንዳንዴ እንደዚህ ስልኳ አጋጣሚም ቢሲ ላይ ሲሄድ ጥሩ ነገር ማገኝበትም ሰዓት ስለሚያጋጥመኝ ነው ይያስብኩኝ በባለቤቷ ስልክ ስደውል እዚህ ቦታ ነን አሁን ደውሎልሽ ነበር አልኳት ባቢ ደውሎልሻል ባቢ ነው የምለውና አደውሎልኛልና አመጣለሁ አለች በቃ ተነጋግረን ሊመጡ ነው ማን ይመጣል ስላል ባለቤቷም የባለቤቷም ጓደኛ እንደሚመጡ ነገረች እንዴ እኔ ሳላውቅ እነሱ ጨርሷል ይሄ በቃ ወዲያ ውስጥ ያመነና በቃ እዚህ ልንፈራረም ነው ያ ነው ስሜቴ ውስጥ ያለው 11 ሰዓት ድረስ ጠበቅኳቸው ቁጭ ብዬ ማንም አልመጣም ልክ 11 ተኩል አካባቢ ሲመጣ ከወንድሜ ከሚለው ልጅ ጋር መጣ ከዛ አከራይም በቃ በጣም ስለጨነቀኝ ነገርኳት እንደዚህ እንደዚህ ያለሽ በዚህ ምክንያት ነው እና የዛን ሰውን ብዙም ስራ አልተግባባን ነበር ለምን የዛን ሰዓት ነው የታወቀ ነው ብላት ከበደኝና ብዙ ጊዜ ቆይተናል ብዬ ዋሻኋት አከራይና በቃ ሳንቋ ለባብሻም ነው ቁጭ አርኪ ተበኩት 11 ተኩል ገባ እና በጣም ደነገጠ ይመጣሉ ብለኛል ለሲተር ትመጣለች አልኩት አው ስልካውንም ስሞክር ሻይል ማይሰራም ኔትወርክ ነው በባለቤቷ ስልክ ደወልን መገናኛ ደርሰናል አለች በጣም በቃ ውስጤ በጣም ደስታ እየጨመረና ጠበቀቻ አይመጡም የሱ ወንድም እሱ አራቱን ቤት ጠያከራይ ሴትዮዋ አንድ ላይ ሆነ በቃ እንደዚህ ነበር እህቴ ቆየቻልኩ ሁሉም ስልካቸው ጸጣለ ምንም ይሰራልኝ አልቻለም ያለው አማራጭ በቃ ያንን ያዘጋጀው ምግብ በልቶ ደናደሩ መባባል ቀረና በሉ እንግዲህ እህትሽ ስትመጣ ደግሞ እናሰምረዋለን እናጸድቀዋለን አለችኝ። በቃ የተፈራረምን ያህል አስቆጠርኩት። ጓደ ወንድሙ መሆኑን በእርግጠኝነት ያከራያችን ከወጣች በኋላ ስጠይቀው ጓደኛው እንደሆነ ነገረኝ። እኔ መዋሸት አልፈልግም አለ ጓደኛው። እና ወንድሜ ብዬ ስለምኖር ነው አለ። በዛ ተስማማን። ልክ 3 ሰዓት አካባቢ ላይ አዲስ የተከራየው ቤት እንዳለ ነገረኝና ወንድሜ ተባለው ልጅ ሄደ። አብረና መሸን ብዙ ነገሮችን ያወራምን ይያልን ነበርና ሻማ ብርተን በቃ ደስ በሚል ሁኔታ እኔ እሷ ይዛት መጣለች የሚል ሐሳብ ነበረኝና የብር ቀለበት አዘጋጅቼ ከሷ መጣበቀው ነገር ነበር መሸ ልትመጣ እንዳልቻለች ገባኝና በቃ እህትሽ ባለች በነማደርከው አላደርግም ማለት እሺ ብዬ ታውቁት በቃ በጣም ብዙ አወራን እንደ ሌላ ጊዜው ሳይሆን በቃ የተለየ ቀረረብ መቀራረብ መጣ ወንበር ላይ ቁጭ አሉት ከአከራይ ጋር መጣው ተንፈርሽ ነበር ተተን ፍራሽ ላይ አብረን ቁጭ አለን አወራን በጣም ተቃቀፈን ደስ የሚል ነገር ውስጥ የተሰማውና እንደውም እኔ ነኝ አስቀድሜ ሳምኩት እና በቃ ህይወት ማለት ይሄ ነው ምንም ነገር አይፈጠርም በጣም ብዙ ነገር አወራንና
ያልሽውን ነገር ሁሉ አቀበላለሁ እኔ እንደሌላው ሰው አይደለሁም እንደውም ትንሽ ልቤን ያመኛል አለኝና ብዙ ነገር አወራ እና ስለውጭ ጉዞ አወራ እና እኔ ውጭ ወደ አረብ ሀገር መሄድ በፍጹም አልፈልግም አሁንም ድረስ መሄድ የሚባል ስሜት ማንንም እንዲያወራልኝ አልፈልግምና ለምን አብረን የተማርናቸው እህት ጓደኞቼ ብዙዎቹ ጥሩ ህይወት አልመሩም መተው ራሱ የማይሆን ህይወት ውስጥ ይገባሉ አይምሯቸው ጤናማም አይደሉም እነዛን ሳስብ በጣም ነው የሚሰማኝና ያ ነገር ስነግረው በጣም በቃ ባቴጅም እዚህ ሰርተን እንኖራለን ማለት ልክ በቃ ህዳር ወር ላይ አብረን መኖር ጀመርን ያለ ህይወት ቀጠለ ልክ የገና በዓል ላይ አንዳንድ ቀን ይመጣል ከምጠብቀው በላይ ቤቱን አጽድቶ ምን ብሎ እኔ ከስራ ስመለስ በቃ የምወዳቸውን ነገሮች ከህቴ ነው ለካ የሚጠይቀው በቃ መሸት ሲል አጠፋፍተውን ብሎ ሻማ አብርቶ ይጠብቀኝና በጣም ሻማ ማብረት በጣም ነው ደስ የሚለኝና የእናቴን የአባቴን የአጎቴን ፎቶ አድርጌ በጣም እዛ መሀል ማብራት ወዳለውና በጣም ደስ አለኝ ቤት ስገባ በቃ ይሄ ነው ትክክለኛ ህይወት ነው ማለት ነው ብዬ ሳልኩት የተፈጥሮ አበባ በጣም ወዳለውና ሲገባ ቤት ውስጥ ሁለት ቀን አይቷል እና የዛን ቀን በጣም ብዙ አበባ አድርጎ ሙሉ ቤቱን ማለት ይችላለሁ በብርጭቆ በምን አድርጎ ዙሪያውን አድርጎት እሱ ቆልፎት ወጥቷል ቤቱን ስገባ ይሁትና መምጣቱን ተረዳሁ ማብራት የለም የዛን ቀን ገባሁኝ የሞባይል ባትሪን አብቼ ገብቼ ሻማ ሳወራ በጣም ቤቱ ያምራል እና በጣም በቃ ምንም አልሰራሁም ማላቆጭ የኔ ተበከኩት እዛ አካባቢ ሆኖ ግን እየጠበቀኝ ነበር ገባን አወራን በጣም ብዙ ነገር ደስ በሚል ሁኔታ ቆየን መሸ ነጋ በቃ እንደዚህ ያለ ህይወት ቀጠለ እኔ በጣም ውስጤ እየተሰበረ መጣ ስለሱ አንዳንድ ነገሮችን እንትን ሲል የድርጅቱ ደሞዝ እንዳልተከፈለው ነገረኝ ልክ የገና በዓል ዋዜማ ላይ ስለ ብር አወራን ምን ያህል ገንዘብ ነው ደሞዝ የሚከፈለ ለምን እኔ በጣም ፈጣን ነኝ ከሰው ጋር ስግባባም በዛ ልክም ውስጤ የሚፈራውን ያህል አንድ ሰው ካመንኩ ውስጤ በቃው ልክ ነው አመነ ብዬ ነው የማስበውና ስለ ደሞዝ መጠየቅ ጀመርን ነገርኩት በረዳት ኤሌክትሪሻንነት እንደገባሁ የሱንም ደሞዝ ይሄን ያህል ነው ግን ገና አራት ወር ሆኖናል እንደውም ደሞዝ ካልተከፈለን አለኝ ለምን ስለው አይ በሆነ ችግር የአብረን የምንሰራቸው ሰዎች አደጋ ደርሶ ነበረ የድርጅቱ መኪና ይዞ ወጥቶ መኪና አደጋ አጋጠመው ለሱ ስንል ዋስፈርመን ሙሉ ደሞዛችን አስይዘናል የሚሰጠን የወር ቀለብ አስቤዛ ይሰጠናል እንደዚህ ማይነት ድርጅት አለ አልኩኝና ልክ እንደ ነገ ዋዜማ ለገና ዛሬ ማታ ፍርኖርቄት አንዳንድ ነገሮችን ዘይት ፓክድ ሆኖ ይዞ መጣና በጣም ፍየገረመኝ አስቀምጦት ቀድሜው በይገባሁኝ እኔ አየሁት ወዲያ ስልክ ደወልኩ ቀድሞ የነበረውን ጠፋ ያለኝን ስልክ ቤት አገኘሁት የውጭ ሀገር ሲም ካርድ አገኘውና በፊት ሰው መርካቶ ከወንድሞቼ ጋር ሱቅ እንሰራ ነበርና እዛ አቃቸዋለሁ በዛን ሲም ካርዶች ሲመጡ በተለይ ከሱዳን የሚመጡ ወጣቶች ሲም ካርድ እንትኗ ከለሯ ሁላ ትለያለች ላይዋ ላይ ያላት ማርክ ጽሁፍ አላት ኬታ መጣው በጣም የገረመኝና እለት እለት የማየው ነገር መታወቂያውን ስላላየሁት ትክክለኛ ስሙን እሱ ስላለኝ እንጂ አላውቀውም የሚገርም ነገር ለምን በወረቀት ላይ ያየሁት መረጃ የለኝም ስልክ ሲደውል ቶሎ ብሎ ውጭ ወጥቶ ማውራት ጀመረ ከህዳር ወር ጀምሮ እኔ ጋር ነበር ህይወት መኖር የተጀመረው እና ልክ የገናዋ ዜማ ያንን ሳይ በጣም በቃ አይ ልክ ነው የኔ ስህተት ነው ራሴን በራሴ እንደ ጥፋተኝነት እየቆጠርኩ በቃ ማደርገውን ነገር ሁሉ አፍቃደኛ ነበር ለሊት ለጸሎት ስንነሳ ደስ ይለዋል በቃ ደክሞኛል ቆይ ካንቺ በኋላ ይለና የግዱን ተነስቶ ይጸልይ ነበረ ከቤት ከተሰጡኝ ነገሮች በጣም የቆዩ የቤተ ክርስቲያን መጽሐፋት ነበሩና የተደጉሱ የቆዳዎች ነበሩ በጣም ትንንሽ ሳይዝ ቢኖራቸውም ገጻቸው ብዙ ሆኑ እና በጣም ባድናቆት ያቸው ነበር የሆነ ሰዓት ላይ ቶንሲል አሞት በጣም ደከመብኝና ያከራያችንን ባለቤት ጠራሁት ጥሩ ሰው ናቸውና በቃ እንደ ህፃን ልጅ ቅፍ አርገውት ነው የግል ክሊኒክ አለ አካባቢ ይዘውልኝ ሄዱ ልቡን እንደሚያሞት ስለነገረኝ ለዶክተሩ ነገርኩትና ቶንሲል ለዋንሳት ኢንፌክሽን ፈጥሮበታል አለኝ ታከመ መጣና ምሳት አካባቢ ቤት ገባል ልክ የገና ዋዜማ እንዳልኩ እነዛን ነገሮች አስቀምጦልኝ ማዘር ሰራተኛዋ ስለሄደችበት እዋክሽ እንዳቦ ጋግሪና አካፍለሽ ዱቄቱን ከቻልሽ ሁለት ቦታ ጋግሪሽ አንዱን ለእኛ ቤት አንዱን ለማዘር አለኝ
أشيبيه وده 8 كيلو أكاوي ميهون برنولكيت نونا كافي بقى إذا مساعد قاقر كن يندوم أكاري ناس تقرر نوي قاقر كتنا يت سين سنكتو يت ندب ما در قلت نوي جانك إلا بن قولف أقاد أمي تسبر يبيتو لك سقابا باقي زينا باري متاهد كسرانا سرابو تاتشونو يبقى الكان سلام ما يسرى ما نم ما يسكب بهم درجتنا بقى ما كراش الناس فكجي سبر كت قل فلي لا ترف بسات أم يا قل فسلا تسبرة لمن كنا يالجنة زاكا ويا الله كوندومينيم بيت الناس كم تلات نجارين ينا بسلك سوق نو كوندومينيم وبر لا لا زاس كم مشلي لا كلي بلا شالي كذا شو ياس كم تقولت هذي قاهي جي بتوعد إنكو أنا درس أشوفيني وده بيت السندمي متعصب بيت هم اللسكوت منم بيت استيت أفاد أحس نجاري لهم جلس إسكان كهدار ورجمرو براسي سانتي مش نبر منن كسر كسر كذا سانتي مترس سلاجات من مهدار شال كومازر جانا يسلاجين يشالين برندا إندا وتا ياوكال يتمرت ماسرة جوتشي منوتشين كبيت إندالكو كتلق بيت استنو ناي تبترنو የተለያዩ ሼልፎች ኒቸስት ድሮል መሳቢያ አላቸው ኮሜዲኖች አሉና ዶክመንት የባንክ ቡክ ማስቀመጥበትን አይቷልና በእምነት እኩል ላይ ተከፋፈልነው ቁልፎቹን የባንክ አካውንት ውስጥ ምን ያህል ገንዘብ እንዳለ አይቷል አውጥቻለሁ ነው ደሞ ለዋል ስላልደረሰ ቀኑ ለ15 ቀን ደሞዝ ነው ከድርጅቱ የሚሰጠልና በቃ ነው ሰርኔ አልኩት ዳቱም እንዳወጣው ቃል እኔ ለነሱ ይሰጠናል ነገ ይሰጠናል ገንዘብ ዛሬ ያለ ነበር አልተሰጣቸውም ደውሎ ሳንስሬሊ ማዘርጋም ይዳልቻልኩም ሰራተኛውም ይላችሁ ለዛ ነው ዳቦንም ያስጋገርኩሽ ያስለኛ በቃ ቤት ተመለስና ብሩ ሰድ አይ ስለምቸኩል አሁን የት ነሽ ስለ ሲስተር ጋር እሺ ከቸኩል ከሲስተር ጋር ተወሰነ ሳንቲም ልስጥህና ሄድ ስለ ከቻልሽ አሁን ቤት ሂጅና አስቀምጭልኝ ከነቁልፍ አስቀምጭልኝና ተመለሽ ቤት ብዙ ሰዓት ስለማልቀመጥ እንዳይደብርሽ ልጅ አይ ምሬ አመነ በቃ እኔ የመሰለኝ ነገር ነው ይሄን ያሰብኩት ለምን ልጁ ተጨናንቋል ብዬ ነው ለምሳሌ ስለሌለው የሚል ስሜት ይሰማኝ ሽብያ አስጪ አስቀመጥኩለት ያን ሳንቲም ይዞ ሄደ ልክ አወዳ መሻሹ ላይ ከስተር ጋር ወደ ቤት ተመለስኩኝ ስገባ ያስቀመጥኩለት ሳንቲም ብቻ ነው ይዞ ሄደው ሌሎች ሳንቲም አልነካም ብሮች ሄደ በማግስቱም ብደውል ስልኩ አይሰራም ከሳምንት በኋላ ከገና ሳምንት ካለፈው በኋላ ስልኩ ራሱ ደወለ ምን ነው አልኩት አይ እንደዚህ ሆኖ ማዘርታማ ነው አለኝ ወደ ውጭ ጉዞ ፕሮሰስ ጀምራ ነበር ወደ እንግሊዝ ግን አሟታል አለኝ በዚህ ምክንያት ሳንቲም መጥራት ስላለብኝ ነው እና ምን ይሻላል የት ነው ያለችው ስለ ሆስፒታል ነች ከቻልሽ ምግብ ምናምን ትንሽ ነገር ስሪና ነይልኝ ተቀየልኝ እኔ እስከዛሬ አልደወልኩም ምን ለማለት ነው የጣም ከፋይና ዘጋውበት ነው ራሴ ስልኩንና አይጣም ይቅርታ በቃ አው ወንድሜ ነው ብሎ ያስተውቀኛል ኮድ ልጅ እሱን ደርልኝ ይያልኩት ነው ስራም ማስተቸው የሱ በኪራይም ደርሷል አለኝ ለምን እኔ አሁን ውስጤ በቃ ሰው አገኘው ነው እንኳን አፍቀረው ሰው ማንኛውም ሰው ውስጥህ ማክበር መውደድ ካለ ለሰው የምታረገው ነገር ሁሌ መልካም ነው እና በቃ የሱ ምን ያለው የኪራዩ ስለ 1400 ብር ነው የሱ ብዙ ቀን የጋነው ሳምንት ሙሉ አለኝ ስለዚህኛ ለጓደኛው የቤት ኪራዩን በዛ ላይ ሚተኛበት የለም እንደላጅ ከሲለኝሽ ያሉት ነገር እንካፈላልኩት ከየት እንደመጣ አቃዎችን ያውቃል ነግሬዋለሁ እና አንድ ፍራሽ ሁሉንም ነገር የሻይ በራዶች ተካፈልን ከብርጭቆ አቅም በቃ ናና ወሰደለ ስለ ራሱ መጥቶ ይወሰዳል እሺ ብዬ ሰጣሁት ያ ልጅም መጣ ብሩንም ሰጣሁት ከፍለህ በቃ አብረን ነው ሐኪም ቤት እንሄዳለን ስጥና ቤት ኪራዩን አቃውን አስገባና ይዛhatና ብሎኛል እሱ እስከዛ ስራ ሄዷል አለ እንደሞዛ ተሰጣቸው ማልኩት አልተሰጠኝም ያለ ጫልቆታል አንደዚህ ቆነማ ብዬ ልጁን እጄ ባንክ ቤት ያለውን ገንዘብ አወጣሁኝና ወደ ሆስፒታል ለመሄድ አይ አሁን ደውሎልኛል አለና መጣው እዛው ባንክ ቤት ቁጭ ብዬ ያለ ገና ገንዘቡን ሳልቀበል እጠብቅሻለሁኝ እዚህም ቦታ አለ ያለኝም ለጋሃር ነው እዛ ተብቅሻለሁ የት ነው ያለችው እናት የስለው ቤት እዛ ታመቻለኝ ለጋር እዛው ጋር ባስቴሽኑ ጋር ተብቂ እዛው አገኝሻለሁ እቃል አድርስለታለኝ ከየት ነው የምታደርሰው አንቺ አታቂው መካሌ ብሎ ስሙን ጠራና ከቴዲ ጋር ይዘህና ያለኝ እቃል እሱን ሽልልኝ ማለኝ እሺ በቃ አልኩት ገንዘቡን እሺ ምግብም ሰራ ለጋር ተብቅ ተብቅ የለም በቃ 10 ሰዓት ሲሆን በጣም ጨነቀኝ እኔ ራሴ
የዛን ሰሞን ደሞ የሰራተኛ ቀነሳ ተብሎ ስንት ዝር እየተጻፈ ነበር ያለኝ አማራጭ ምንድነው አንድ ሳምንት ማን ይተካልኛል ለስራዬም ገንዘብም አላገኘሁም ማለት በዚህና ጋጣይም በቃ በገዛ ፍቃዴ ነው ከሚቀነሱ ሰራተኞች መሃል በፍቃደኝነት የሚቀየርም ካለ ሲባል ጥሩ ሰውናት እኔ ረዳት ኤሌክትሪሻን ነኝ እኔ ገባሁት ለኛ ለሳኛችን ነቻቸው ወጣትና ነፍሰ ጡር ነች ቀነሳው ላይ ስሟ ተጽፏል ውስጥ ገብቼ በቃ አስተዋን አላፊያችን ጋር ማመልክ ከቻስገባ እሷ ትቀየር በቃ እኔ ለመውጣት ፈልጋለሁ ችግሩ ምንድነው ሲለኝ በጣም ዋሸሁት በጣም ወደ ወንድሜ ነው ታሞብኝ ነውና እሱን ለማሳከም ረጅም ሰዓት ስለሚፈልግ ቀናቶች እሷን አስገባታልኩት ከቀነሳው መሃል እኔ እንደተቀነሽ ሆኜ ወጣሁኝ በቃ ያለኝ አማራጭ ያ ነው ብዬ ስለወሰንኩ ነው በራሴ ላይ ተመልሼ አሁን ተስፋ አልቆረጥኩም ስልክ ደውዬም ብዬ ልክ የዛን ቀን ያንን ጨርሼ መጥቼ ነው ገንዘቡን ያወጣሁት ከገና እንዳለፈ በሳምንቱ ነውና እሺ ብዬ ይዤ ጠበቅኩት ለጋሃ የለም ለእህቴ ደወልኩላት በጣም በቃ አንቺ ልክ አይደለሽም አለችኝ ለምን እንደሆነ እንደዚህ የምታደርጊ ወስቲ መጀመሪያ እኔ ላገኘው አለችኝ እሷም አንድ ጉርድ አጋጣሚ ፎቶ ፍሬም ትከፍ ያለ ነበርና በሞባይል አንስቼው አሳጠብኩት ያንንም ፎቶ ሰጥቻን ነበር በስልክ እንጂ የተነጋገርኩት በተነጋገሩት ከእህቴ ጋር በአካል አታውቀውም አግኝቻለሁ ብላኛለች ደጋግማ ግን ፍጹም ስጠይቃት እንዳላገኘችው ነውና ያንንም ፎቶ ሰጥቻን ነበር ለከናቱ ታማድ አሁን ደህናናት አለኝ ያሁላ ነገር ሆኖ አጣሁት ምግቡንም ይዤ ተመለስኩኝ ገዘቡንም ይዤ ማታውኑ መጣ ያን ለስ ምሽት መጣ በጣም እንደ ቸኮለሰ መኪናው ውጭ ቆሟል አለኝ ገንዘቡን ሰጠሁት ይዞ ሄደ ወጥቼ ማየሁት የውጪ ድርጅት መኪና ነውና በጣም አከራዎችም ደነገጡ በጣም ከመሸነ የመጣው የኔ ስልክ በጣም አንዳንዴ በቃ ውስጥ የሚሰማኝ ነገር ብስጭት አልኩና ዘጋሁት የዛን ቀን ባከራያችን ስልክ ደውሎ ነው ያገኘኝ በቃ ግቢው ሙሉ ተረበሸ በሱ ልጅ ምክንያት ምን ሆኖ ነው አይ ማዘር እንዲታማ ነው አልኳት በጣም ተጨንቃ ሸኘ ነው በመጣበት መኪና ሄደ እንደዚህ በቃ የሳምንት ለውጥ ነው ስልኩን ይዘጋል የሆነ ሰዓት ይጠፋል ታማ ነው እናቴ ይለኛል ይቀራል ይሄዳል የሆነ ሰዓት ሁለት ቀን ይመጣል ቤት ያድራል ገንዘቡን ይዞ ሄደ ልክ እንደ ቀዳሜ ይዞ ሄደ መልሶ ማክሰኞ መጣ አይ ፈልኬሽ ነው አለኝ መስራ ቦታ ነው አልኩት ስራ ቦታ ድረስ መጣ አናገርኩት ግን ቀኗን ያውቀ ነበር ደሞዝ የምንቀበልበት ቀን ነበር አው ከስራም ተቀንሼ የግል ድርጅት ውስጥ ገባሁኝ እዛው አካባቢ ያለ ዳቦ ቤት ማሽን ላይ ዳቦ መጋገርም ብዙ ሰርተፊኬቶች አሉኝ ብያለሁ የምግብ ሙያም ሰልጥኝ ነበር ካሽ ሬጅስተር በጁፒተር ማሽን ሰለጠንኩኝ ልክ እዛ በሳምንት በገባሁበት በሳምንት እሱ መጣ ልክ የዛን ቀን ደሞ ደሞዝ የሚሰጠን ቀን ነበር በ30 የ15 ቀን ደሞዝ የኔ እንኳን ገና አልደረሰም የ9 ቀን ደሞዝ ነው ያለኝ ያችን ደሞዝ ልክ በቃ ልንቀበል ሰውየው ብር ይዞ እየመጣ ነው እዚህ ቦታ ነኝ ስለ አይ ሰው እኮ ነግሮኛል መቀጠርሽ ነው ምንም ብር እጄ ላይ የለምና ሲለኝ ያለኝ አማራጭ ቤት ተመልሼ ሰውየው ብር እስከሚያመጣ የምሳ ሰዓታችንን አንድ ታክሲ ነው የሚይዘው የምሳ ሰዓቴን ተጠቅሜ ቡኳ ልጃ መጣ ቡኳ የመጨረሻው ብር 2000 ብር ነበራት ብዙ ብር ነበረኝ አለ አሁንም እጄ ላይ ማስረጃ ነው በቃ 25 ብር ስትቀር ነው የተውኳት እነዛ ሁላ ብሮች አለቁ በጣም ታማብኝ ነው እጭ ፕሮሰስ ጀምራ ሲለኝ ምንም ያለኝ አማራጭን ሁላ አጣሁት በቃ ምን ላድርግ ቢሮው ድረስ መጣ እየሰራ ነው ሰውየው ደሞዝ መክፈል አልጀመረ እና ይሄ ብር ነው ያለኝ እንዴት ላድርግ ሳይ ከሚሆን ገና ባንክ ቤት ሄደሽ እስከምትመጭ ከሚሆን እንዴት ይሻላል አለ እና ምን ላድርግ አልኩ ቤት ውስጥ ምን አለ በሰዋስ ይዤ እንኳን የምቀበለው ብር አለኝ በዛን ሰዓት ከዛን ሳምንት በፊት ምን ላይ ነበር ፉል አለኝ ኮምፒውተሮች አሉኝ ሰው አነጋግሬልኛለኝ ቤት ውስጥ አለኝና ሰው አነጋ እኔ ደግሞ በቁም ነገር ሰው ማገናኘት ጀመርኩ ቃው እንድሸጥናቴ በጣም በጠናታም አለቻለኝ ያንን ምን ቀድሞም ለጋር ድረስ ጠብቄ ያንን ብር ተመልሶ ማታ ድረስ መጥቶ ወሰደ ከዛ በኋላ እነዛን እቃዎች እንድሸጡለት ነው እኔ ጠራቴ ምንም ሊሆን አልቻለም እኔ ስደውልለት ሰው አግኝቼ ቆይ አሁን እንደዚህ ነው ለሌላ ሰው አገናኘሁት ይለኛል በቃ ምንም የማደርገው ነገር ጠፋ ትዝ ይለኝ አንገቴ ላይ ወድቅ ነበረ በቃ ሰራተኞች እያዩኝ ነው ገባሁኝ ስላይስ እንደዚህ ዳቦ ሊጡን ምንቆርጥበት
تنشي فروس بلوالش بقى ايا يوترو كانغر هلانس چه بقى هنس يزن بغنزو سدال كوت بقى يفلقو يعني النبار مسالي اشي بلونو ودو يتقبلي يام يوند وند مينو كا كرستنا ناتا چنگا عبرو ينور نبارم عبزو بيتا سابسلا نبارم بيتا لأي بوتاني عدقنونا كنيا كرستنا نات بيتا سابقاني عدقو لاغات عمي من لجي لاتشو من نزا بيتا سابوچنا تروحوني تار لأي عدقوني عصا عدقوت يانن ورقم تشهت ساتوتنا ولاسو ينا تاچنن فكر انزار بيتوست بزوم بنواددم عندو لاندو የሚያደርገው ነገር በቃ ያችን ነገር ኮንድሜ ነው ተቀበልኩት ያችን ወርቅ አንስቼ ሰጣሁት ሄደ በቃ ሳምንት ሙሉ ደሞ ጠፋ እያለ ቤት መጣ ቤት ሲመጣ ቁልፍ አከራያችን ጋር አስቀምጬ ነበር ያንን ቁልፍ ይገባል ሙሉ ሻወር ይወስዳል ምግቡን ይበላል ምግብ ደሞ ጎበዝ ነው ይሰራል ለኔ ማስቀምጦልኝ ቤት አጸደርቶም ብሎ ይላል በቃ አሁን ውስጥ ምን ማለት ጀመረ በቃ የሆነ ስተት ቢኖርብን ይሄ ልጅ ከሆነ ጊዜ በኋላ ይረጋጋል የሚል ሐሳብ ውስጥ ይገባ። እሺ አልኩኝ ለህቴም ነገርኳት ማድረጌን በጣም ተቆጣችኝ በቃ። ለቀጣዩ ነገርሽ እንዴት ነው የምትሆኚው አለችኝ በቃ በዚህ ሰዓት ነው የጠየቅኳት እንዴት ባካላ አግኝቻለሁ ብለሽኛል ነበርው ምን አለችኝ በስልክ መልሳ ምን አይነት ልጅ ነው የተገናኘሽ ከዚህ ልጅ ጋር የተዋወቅሽ ምን አይነት ልጅ ስትለኝ አንቺ እኮ አይተሽዋል ነው መሰለክ እኔ በስልክ ነው እንጂ እኮ አላገኘሁትም አለችኝ በቃ ያኔ ነው እስቲ ወጣም የተረበሸ ይመጣ ፋሲካ ጾም ደረሰ ለከ ኩለ ጾም ላይ ደወለ በጣም ከመአስተዋውሳቸው ነው ምነግር በቃ ሞከራደው ስልኩን በዛንሳ በቃ ምሰራውም ስራ እዛ የተቀነስኩበት ቦታ እንደገና መልሶ ማስተዋቂያ ወጣ የሰራተኛ አዳዲስ ሰራተኛ በኮንትራክት መልኩ እንደሚቀጥሩ ያንን አነበብኩኝ እዛው አካባቢ ስለሆነ አንዱ ላንዱ ይነጋገራል እዛ ዳቦ ቤት ያለው ስነግረው ማይ በሙያሽ ብትገቢ ማይከፋኝም እኔ ማጋጣሚ በዚሁ ድርጅት ላይ ልቀጥላችሁ የሚተወሰነ ወሬ ቤቱን ክፍያ ስላለብኝ ያንን ጨርሽ የውጭ ዲያስፖራ ነውና ድርጅቱን የከፈቱት ለመሄድ ሐሳቡ ስላለኝ ችግር የለም አለኝ ሰራተኛ እስክታገኝ አንድ ሳምንት ልጠብቅሃልኩት ተስማማን ሳምንትም ሳይፈጅበት አገኘ ተመልሼ እዛ ማመልከቻ አስገባሁት ቅጥሩን ፈጸምኩኝ ያንን ቅጥር ፈጽሜ ለከበሶስተኛው ቀን እዛ ገብቼ ገና በሶስተኛው ቀኑ ቤት መጣ እነዛ ልብሶችን ወስዶ ነበር ይዞ መጣ ያ ጓደኛው መጣ አንዳንድ ምግቦችና ምሰራሩ አስቤዛዎችን ይዞ መጣ በቃ ተረጋግቷል ማለት ነው ብዬ ወሰነ ውስጤ ወዲያ ወደውልዬ ነገርኳት ለህቴ ጥሩ ነው አለች ማግኘት እንደምትፈልግ ለሶሳት ነግረው እንደምትመጣ ተስማማን ዛሬ ታድራለህ አልኩት አድራለሁ ጠብቀኳት ሁለት ሰዓት ላይ ሶስት መጣ ስልክ ያናገረ ወጣ በዛው ቀን በማግስቱ መጣ በአካል በትክክል ሳይገናኙ ለከ ፋሲካ ጾም ደረሰ መልሶ መፈቻው ፋሲካ ሲደርስ እናቴ እንድትተዋውቅ ትፈልጋለችና አለኝ ተስማማን ሰዓት ቀጠረኝ ለመገናኘት ወከርኩኝ መገናኛ አካባቢ ተቀጣጠረን ጣቱ ሁለት ሰዓት አለኝ አይ ወደ 3 ተኩል ይሁን አልኩት ተስማማን ከህቴ ጋር ተነጋገረን ፊትና ኋላ ሆነን የተለያየ ወንበር ላይ እንደምንቀመጥ ተስማምተን ካፌ ውስጥ ተጠጣጣረን ምንም በጣብቀው የለም በቃ ለረጅም ሰዓታት ምሳ ሰዓት ድረስ አጋጣሚ እንደውም ምሳ አዘው ላይ ከዛው ካፌ ውስጥ ከህቴ ጋር በላን የለም ልጁ ስልኩን ያጠፋል እዛ ያለሁበት ሰፈር ቢያንስ ወደ አንድ አመት ከሶስት ወር ተቀመጥኩኝ ልክ 2004 ማብቂያ ፋሲካ በአልፎ ወደ ግንቦት አካባቢ ነው 2005 2005 ላይ ግንቦት አካባቢ እዛ አካባቢ እሱን የሚያክሰው አገኘሁኝ ግቢ ውስጥ ስልክ ይዞባቸው መጥቶ እዚ ዘመድ አለችኝ እሷ ጋር መጥቻለሁና ሰርቼ ሰጣለሁ ብሎ ተቀብሎታል ከውጪ የመጣ ልጅ ነው ከሱዳን ይመስለኛል የመጣውና እዛ አካባቢ ቆይቷል ገስተው ከገቡ እሱ እንዳለኝ ግን እዚ ሰፈር አሉኝ ከፒያሳ አካባቢ የመጡ ሰዎች አሉ ግማሾቹ ኮንዶሚኒየም ውስጥ ገብተዋል የተለየ አንዳንዶቹ ደግሞ እዚሁ በሬት ገዝተው አሉ አለኝ ና እሺ አልኩት አንኳክተው መጡ እና በጣም ይገረመኝ ተጠራሁኝ ስጠራ ማንን ፈልጋችሁ ነው ሀብቴ ፈልገ ነው እንዴ
አንቺ የት ነው ያለው? አረ መጥቶ ያቀም እኔ ደግሞ ምንም አላየሁትም። ግን እቃ ተቀብሏቸው ለካ ወጥቷል። እና ያንን ሰው አጋጣሚ እሱን አገኘሁ የሚያውቀው ከእቴ ጋር እንምሳ በልተን ስንመለስ ያንን ልጅ አገኘሁት እዛ አካባቢ የሚያውቀውና እንደዚህ ታቋለሁ ስለዚህ እንደዚህ ነው እኔ እንደውም ዘመድ አለኝ እዚህ ብሎኛል። ልክ ለኔ እንደነገረኝ በተቃራኒ ነው ለሱ የነገረው። ፈጽሞ እንደማያውቀው መንገድ ላይ ሰው እንዳስተዋወቀው ሞባይል ስልኮችን እንደሚሰራ እንደሚጠግን የነገረኝ አለ። እኛ ደግሞ የልጆ ድርጅት ውስጥ እንደሚሰራ ነው የምናውቀው። መልሰን እዛ ድርጅት ተመልሰን ሄደን ስንሄድም የልጅ ታቁታላችሁ ሰራተኛ ፈልገን ነው ብለን ገባን። በስርዓት አስተናገዱን። ሙሉ ፎቁን ዞርን በቃ ሰራተኞችን እያሳየን በፍጹም እንዳይነ ሰራተኛ የለም አለ። ዛ ሚስተር ጆን ይባል ሐላፊ ነው ብሎኛል። እሱን አማፈላለግ ጀመርን። ያለው የስነው ሴምስ አካባቢ አፓርትመንት አለ። እዛ ላይ የሚኖር አንድ የውጭ ዜጋ ነው። በፍጹም እዛ ድርጅት ውስጥ የሚሰራ አይደለም። ግን እንደዚህ የሚባሉ ሰዎች አንዳንዴ ይመጡ ነበር አሉት። ተስማማን። ልናገኘው ስላልቻለን ከዛ ቢሮ ወጣን። ልጁንም ማናገር ነው። በፍጹም ግን ሊገኝ አልቻለም። የእናቱ ህመም በጣም እንደበረታባት በከፍተኛ ህመም ላይ ላግኛት ስለው ሰዓት ቀጥሮኝ አንገናኝም እንደዚህ ተጠርተን ነው ይለኛል። እንደዚህ አይነት ቦታ ምን የማዳራሽ ስብሰባ አለ እዛ ላይ በከፍተኛ ስራ ሁኔታ ላይ ስላለን አሁን አልችልም ጩኸት ይሰማሻል ይለኛል። በቃ ስልኬን እንደኔ ሆነ እህቴ ማዋራቱን ላይ ጀመረች። በዚህ ፕሮሰስ ላይ ያለ እህቴም ወደ ክፍለ ሀገር ከባለቤቷ ጋር ሄደች። በቃ አሁን የማወራው ነገር ሁሉ ካክስቴ ልጅ ጋር ሆነ። ለምን ነገሩን ሁሉ ይፋ ማድረግ ጀመርኩ። ደብቀህም አትችለው በጣም ታማብኝ ነው አለ። በቃ እያነሳው እቃ መሸጥ ተጀመረ። እኔ ቤት እኔ ስራ ውዬ ስመጣ ቁልፍ ባለ አከራያችን ጋር አስቀምጬለታለሁ። ይሄን ስለቸገረኝ ለከሌን ያስያዝኩት እንዳትጠራጠሪ ይሄን ያህል 100 ብር 800 ብር አንዲት ጠረጴዛ ሸጫታለሁ ነገ እመልስልሻለሁ። ይሄንን ድርጅቱ ሙሉን ተከራይቶ የሚያኖረን ቤት አለ እዛ ውስጥ ብዙ እቃ ስላለ ትርፍ ነው ይሄ ምንም አያረግልንም አለ። ለክ ቀዳሜ ለታ መልሶ እቃ ሰሪ ያለኝ ደውሎ ድርጅቱ የተከራየበት ቤት አለን እዛ ነው የምኖረው እናቴንም ይሻል መጣ ነው ቤቷን አከራይታ ከኔ ጋር ትሆናለች። ፎቶሽንም ሳልነግርሽ ወስጃለሁ ለድርጅቱ ስላሳወቅኩኝ እዛው እንፈራረማለን። ትርፍ እቃዎች ስለሆኑ ቦታ ይጠበናል። እቃውን አሳስሪ በማን እንደሚለው ባከራያችን ስልክ ደውሎ ነው። እሷ ተጨናንቃ ቤቱን ከፍታ ቁልፍ ይከፍታል መልስ ቁልፋል ይሰጣታል። ተጨናንቃ እቃ ሳስራ መጠበቅ ጀመረች። እቃ ተሳስሮ ተቀምጦ መኪና መጣ። ወሰኝ የሆኑትን እቃ አልጋ፣ ፍራሽ፣ ቸስት ሮል አለ የተለያዩ ቆንጆ እቃዎችን ልቅም አድርጎ በመኪና ጭኖት ሄዷል። ይሄ ይቀመጥ አንዱ የዘመዳችን ልጅ መጥቶ ይዳርና ቤት ኪራይም ገና ስለሆነ ከዛ ደግሞ ጠራሻለሁ ነይ እንደውም ይላታል። ቆይ እንደዚህ ማለብሽ አይሆንም ትልና አከራያችን ልብስ ልቀይር ስትል አይ ሹፌሩ አሁን ሰዓት ይሄድበታል የድርጅት መኪና በሰው እኔን አግኝቼ አልከፈልኩም ለመኪናው ብሎ በቃ እንደ ቸኮል አድርጎ እቃውን ይዞት ይሄዳል። ስመጣ ማታ ምን አይሻለችኝ ምን ነው በር ላይ ሁለታችንም ተደነጋገጥን። አይ እንደዚህ ነው እንዲህ ብሎኝ እኮ እቃ ይዞ ሄዷል ማ ባቢ ይዞ ሄደ አልኳት። እንደዚህ አድርጎ ይዞ ሄዷል። በቃ ከፍቼ ገባሁኝ ይሄ ቁልፍ አለችኝ። በቃ ትንንሽ ነገሮች ናቸው ቤት ውስጥ ማብሰያ ምናምን ቡታጋዞች አሉ አልጋ ምናምን የለም ትርፍ ፍራሽ አለ አንዱ ፍራሽ ብቻ ነው ቤት ያለው አንሶላዎች ያቃቸዋል ጥሩ እቃዎች የምላቸው ምኑን የለውም። በቃ ያስቀመጠልኝ የተመረቅኩባትን የፎቶ ፍሬም ብቻ ነው ያስቀመጠልኝ እና አንድ አሮጌ እንደዚሁ አነስ ያለ ሻንጣ አለ ሌሎች ልብሶች የገቡበት የቆሸሹ ልብሶች የተቀመጡበት እሱን ብቻ ትቶት ሄዷል። እና ስልኩን ምንም ብሞክር አጣሁት። ያ መንገድ ላይ ከእህቴ ጋር እሱ ቀጠሮ ተቀጣጥረን ያጣሁት ስለት ያገኘሁት ልጅ አገኘ ነው እዛው ጎረቤት እንደሆነ ቤቱ አሳዩኝ። አናገርኩት ስልኩን ሰጡኝ። አይ አሁን ለጊዜው እንደዚህ ነው እና እመጣለሁኝ ሩቅ ቦታ ነኝ አለኝ። ማታ እስኪመጣ 3 ሰዓት ጠበቅኩት። በጣም አዘነ። በቃ እኔ እንደዚህ ያደርጋል ብዬ አልጠብቅም ግን ምን ሆነሻለኛ? እኔ እንደዚህ ጓደኛው ነኝ ቢያንስ አንድ አመት ሊሆነን ነው አብረን መኖር እንኳን ከጀመርን። ነገርኩት ሁሉን ነገርና በጣም አዘነ። ስልክ ሞከረ ስልኩ እንደማይሰራ የኔንም ስልክ ካንዶም ሁለት ወስዷል አለ። ያ ጓደኛው የተባለው ስልኩ አይሰራም። በቃ ነገሮች ሁሉ እንደዚህ ሆኑ። ምንም በቤተሰብም ሞከርኩኝ
ወንድሜ ማጋጣሚ የነገርኩትም ጥሩ ብላሽም አልሰጠኝም ነበር በጣም ተቆጣኝ በቃ ከሁሉ መገለል ሆነ እህቴም ራቀችኝና ጥሩ መንፈስ አልኖረኝ ቤተክርስቲያን ንገናኝ ብሎኝ የሆነ ሰዓት ላይ እንደዚህ የነሳህ አባት ይሻለሁ አለኝ ለኔ ለነሳህ አባቴ ነገሬ እንዲህ ያልኩ ቀን ያልተገናኘን የራሱን የቻለኝ ንሳህ አባት እዛው ሲምስ ሚካኤል ቅርባችን ነው ይሻለውና ያለኝ እኔ ሲሄድ ንሳህ አባት ተብየውም ካየሉም ቄሱም እሱም የለም እዛው ጠብቄ የስርዓቱን የቅዳሴውን ስርዓት አክብሬም ቢጨርሼ ወጣሁኝ አጣሁት በቃ ልጁ ይመጣል ይሄዳል ምንም እንደ ንፋስ የሆነ ነገር ሆነብኝ በቃ አይምሮዬ በጣም መረበሽ ጀመረ እዛው ያለኝ በቃ ስራዬን በስርዓት መስራት አልቻልኩኝም ኮንስትራክሽን ድርጅት ውስጥ በአብረን ምን ሰራቸው ሰራተኞቹም በቃ ጥሩ እንቅስቃሴ ላይ እንዳልሆንኩኝ በጣም ፉክክር ስላለ በዛው በኤሌክትሪሻን ረዳትነት ደሞዜ የቀን ስራ ውስጥ ገባሁኝ እዛው ድርጅት ውስጥ እና በጣም በቃ ተሰማኝ ለምን መሰላል ላይ ሆነ ገመድ በኮንዲት አሳለፈ ሽቦ አሳለፈ ገመድ ነው የምትስበው ኤሌክትሪክ ገመድ ያንን እየሳብኩ ስራውን በስርዓት አልሰራው በቃ አርጥብ ሲሚንቶ ግርግዳ ተደግፌ እኔ መረበሽ ነው ስሜቴ ለምን ብዙ ሸቶች ሆኑ መረጋጋት ጠፋ በቃ ተዘረፈብኝ በቃ ተወዳ አፍቅር ያስገባሁን ፍቅርህን ከውስጥ ታጣለ እቃውን ታጣለ ከቤት ሰብ ደግሞ የኔ የምትለው ነገር አብረህ ታጣለ ያ በጣም መቀርበውን የማምነውን ጭንቅላቴ ለራሴ መጠራጠር ጀመርኩ በቃ ስልኩን ያምስ ደቂቃ ለውጥ ነው በጣም ብዘጋው ማለት ነው እደውላለሁ መልሼ እደውላለሁ አልቻልኩም በቃ በዛን ሰዓት ምንም ስራዬን በስርዓት አልሰራም ግን ጥሩ ነበር ድርጅቱ በየ15 ቀኑ ደሞዝ ይከፍለኛል ከሶስት ወር በላይ ግን ለዛ ማገልገል አልቻልኩም በቃ ወደ ቀዝራውስ መልሼ ብሎኬት መሸከም ጀመርኩኝ መጣ መስሪያ ቤቱስ መጣ እዛው ነገርኩት ያንን ጓደኛውን ወንድም ያለውን ልጅ ያገኘሁት መጣ በጣም ይቅርታ እናቴም ታማ ነው እኔም እንደዚህ ታመሜ ነው አለኝ ነገ እንደውም ካላመሽ ጥቁር አንበሳ ቀጠሮ አለኝ የልብም ማናለኝ በኢሚግሬሽን በኩል ነው አቀዋለሁ ሄድኩኝ በቃ ምንም ማመን ስላቃተኝ ማለት ነው ፍቃድ ሰጠኝ ኃላፊ ሄድኩኝ ግን እዛ ውስጥ ቁጭ ካሉት ማንኛውም ታማሚ ያስታማሚ ይዞ ቁጭ ከሚልበት ወንበር ቁጭ ብሎ አየሁት እና ጠራሁት ያው ቀጠሮ ሰዓት እየጠበቅኩ ነው አለኝ በቃ በትንሽ ነገር ውስጥ ያመነት በጣም የጨከነው በጣም ያዘንኩበትን ያህል ለዛች ደቂቃ ብቻ ውስጥ ያመነና ልክ ነው ይህ ልጅ ያሟል ማለት ነው አልኩኝ ለእህቴም ደወልኩላት ስለ እንደዚህ አይነት ነገር አታንሽ አለችኝ በሁሉም ተጽዕኖ ሆነ ቤት ውስጥ በቃ ማውራው ማንም ያዳምጠኝ የለም እብሎም ያዳምጠኝ የለም በጣም እያመመኝ መጣ በጣም ያመመኝ ምንድነው ባልነግረው ኖሮ ሰው ሊደርስበት ይችላል አፍቅሮም ሊያጣ ይችላል ወዶም ከዛ በላይ ልጅ ወልዶም ይለያያል ግን ምናልባት በልጅነቴ ደርሶብኛል ያልኩት ነገር ተጽዕኖ አድርጎበት ይሆን ብዬ በጣም የተሰማኝ በቃ በቃ እህቴም በስርዓት አታናግረኝም ትንሽ ያክስቴ ልጅ ነች በቃ ልጅም አላት ባለትዳር ነበረች ትንሽ ጤና የላትም ከልጇ ጋር ነው የምትኖረው እንደዚሁ በበጎ አድራጎት የራሷን ልጅና አንድ የሌላ ልጅ የምታሳድገው አለ በቃ ይሄን ልጅ አታይሞ እንዲያርጌ ሳሳድገው ውስጥ ላይም በዛ ትንሽ እጽናናለሁ ስራዬም በቃ በስራ መስራት አልቻልኩኝም ከቀጠሪዎትም ልቦታ እንዴት ነው ማደርገው መልሽ እንደገና ያንን ኩኪስ ማብሰል እቃዎቹ የሉም እጆቼ ላይ ከዶክመንት ያቅም የትምህርት ማስረጃዎች አስገብቼ ኮፒ አድርጎ ድርጅቱ የተቀበለ እንጂ እኔ እጅ ላይ የለም ከብዙ እቃዎቼ ጋር ሄደዋል ድርጅቱ የምንሄድበት መስሪያ ቤት የሚለውም ነገር ማወቅ አልቻልኩም ሀሰት ሆነ ሁሉም ነገር ስሙን እንኳን ማን ነው ቢለኝ ፖሊስ ጣቢያ ሄደህ መክሰስ አችልም በየካ ክፍለ ከተማ ሞከርኩኝ በቃ የተለያየ ቦታ ፖሊስ ጣቢያውን ላገብተ ሞከረን እንዴት ነው ሰውን ማግኘት የምችለው ነገርኳቸው ፍጹም ግን እንዲህ አይነት ነገር በቃ እስቲ በግል ደግሞ አንዳንድ ፖሊሶችን ስለ ህግ የሚያውቁ ብዬ ሞከርኩኝ ይሄ ሁላ ካክስቴ ልጅ ጋር ነው የማደርገው እንዴት አደረግሽ ሚለኝ ሰው የለም ለወንድሜ እንዲህ ያረኩ ስለው አንቺ የተጣለቃ ታስታውሻለሽ እንዴ ይለኛል አረሳሽውም እንዴ ይለኛል በቃ አንድ ነገር ሲሆን ቤተሰብ
ከሌሎቹ እኩል የቤተሰብ ስብሰባ ላይ እንኳን መገኘት አልችልም። በቃ ይሄ ሁሉ ህይወት አለፈ። የቀንም ስራም እየሰራው ዘው ድርጅቱስ በጣም ተሰማኝ። በቃ ምንም አይምሮ በስራት መስራት ያቃተ ሁሉ መሰለኝ። በቃ በራሴ ሰዓት ወጣሁም ሳልል የ15 ቀን እንደሞዝ ወሰድኩኝ። የተለመደ ነው በ15 ቀን ደሞዝ የሚሰጠው። በቃ ቀረሁ ደሞዙን ወሰድኩ። ሁለት ቀን ሰራው እንደው ለምን እንዳይሉም ብዬ በቃ ቀረሁ። ከዛ በኋላ የግድ አንድ ሳምንት ያህል ቤት ተቀመጥኩኝ። በጣም ያመኛል። በቃ እየሰራሁ ከፍተኛ ነስር ያነስረኛል። ጸበልም ሄድኩ ተጠመቅኩ። በቃ ያልሞከርኩት የለም። ልክ 2005 ማብቂያው ላይ ትንሽ ይሻላል ሁሉን ነገር ተውኩት። በቃ የግል አንዳንድ ጽዳት ምናምን ሳገኝ እሰራለሁ። ከዛ ውጪ ሰው ተምሮ ተመርቆ የሚሰራው ሙያ ጭንቅላቴ ውስጥ እውቀቱ እያለ መስራት አሁን አልቻልኩም። ከእለት እለት ጥሩ ስሜት አይሰማኝም። ለምን የሚለው ምን አጥፍቼ? ምንም ያላደረግኩት ምንም ያላጠፋሁት። አብስለህ አብልተኸው የመጀመሪያ ዙር እንኳን ደሞዜ አንድ ለኔ እንኳን ልብስ አልገዛሁም። ከማስታውሰው ሙሉ ልብስ በቃ ሸሚዝም ሱሪም ገዛሁና በቃ እኔ የምጓጓውን እኔ እናቴ ልታረግልኝ የምፈልገውን ነገር ለሱ ገዝቼለት መጣሁ። የዛን ቀን እንኳን በፈገግታ እንዳልተቀበለኝ ትዝ ይለኛል። እንደዛ እንኳን አድርጌ ምንም በቃ የማስበው ነገር ውስጥ የሚስለው ነገ ማደርገው ነገር ጥሩ ነው የማስበው ነገር ሁላ ምንም ባዶ ይሆናል እጄ ላይ። አሁን በቃ የተለያዩ አንዳንድ ጊዜ የምሰራቸውን ነገሮች ሁላ ትንሽ ግዑዝ እቃዎች ሁላ አሁን ለእኔ ማናገር የሆነ ድምፅ የሚያወጡብኝ ይመስለኛል። ሁለት ሶስቴ አማኑኤል ሆስፒታል ሄድኩኝ። በተለይ 2005 ካለቀ በኋላ ሙሉ 2006 ጥሩ ህይወት አልመራሁም። በጣም ራሴ ነው ያመኛል። በቃ ቀዝቃዛ በምትለው አየር ላይ እኔ ከፍተኛ ነስር ያነስረኛል። ለእኔ ህይወት ማንንም ይሰርችኝ እጅ በእጅ ወዲያው ገንዘብ ካልሰጡኝ ማመን የሚባል ነገር ህሊና ውስጥ ጠፋ። በቃ እየሰራሁኝ ሰው ሲያናግረኝ ሁሉ ውሸት ነው የሚሆንብኝ። ትንሽ በቃ የምታረጋገኝ ይችው ያልኩ የአክስቴ ልጅ ነች። በቃ አሁን ምንድን ነው የሚሰማኝ? ስልክ ደግሞ ሆነ ብሎ በስርዓት ይደውላል እና ስልክ ሲደውል ጠፋ አይደል ልመጣለሁ ይለኛል። የወሰድካቸውን እቃዎችን ስጠኝ ነው አሁን እኔ ጥያቄ። ለምን አንድ ቀን እንኳን አይኑን አይቼው ምን አጥፍቼ ነው ምን በድዬ ነው ይህን ያረከው ብለው ደስ ይለኝ ነበር። ግን እሺ ብሎ ሰዓት ይቀጥረኛል። ለሰው ሁላ እንደዚህ ሰው ይዤ ነው የምደውለው። ቢያንስ አንዳንድ እቃዎች አሉ፣ እነዛ እቃዎች ሸጦም ሊጠቀማቸው ይችላል አላውቅም። ግን አልሸጥኩትም ያለኝም ቢሰጠኝ ደስ ይለኝ ነበር። ቢያንስ ቤተሰብ ማስታወሻ በቃ ከራሴ ባልነጠላቸው ደስ የሚለኝ ነገር ነበሩና፣ ወይ ስልኩም ሙሉ ለሙሉ ባናግረኝ መልካም ነበር። አናግሮኝም መልካም ነገር የለውም። እሺ ይለኛል ወይ ከምሽቱ 6 ሰዓት እንዲህ 7 ሰዓት ይደውላል። በዛን ሰዓት በቃ እኔ እንቅልፍ የለኝም፣ ምንም አልተኛውም። ለሊት ልክ 11 ሰዓት ምናምን ሲሆን ነው እንቅልፍ የሚመጣውና ጥሩ ስሜት እኔ ጋር የለም። ማግኘት ፈልግ ነበረ፣ ግን በምን በደል ይህን ያህል አጥፋሁኝ? ሙሉን ህይወቴ ተበላሽቷል። በቃ አሁን በቤተሰብም ጥሩ ነገር የለም። ያሉት ወንድሞች አሉ፣ እህትም አለችኝ። አሁን ነው ዘንድሮ ነው ከአዲስ አበባ የወጣችው። ከባለቤቷ ጋር ወደ ክፍለ ሀገር ሄደዋል። ማንም ከጎን ሆኖ እንዳንተ ባይሆንልህም እንዲህ እንኳን አውርተኸው ይቀልሃል። ተናግረኸው የሆነ ደቂቃ ደስ የሚላይ ነገር አለ። አሁን በቃ አንዳንዴ በቃ እስቲ አዳምጪኝ እላታለሁ። አክስቴ ልጅ እንደዚሁ እና በቃ ወይ ልጆቹ እንዲሰብስበ እንደ ተረት ተረት ዝም ብለህ ለህፃን ልጅ በማያገባቸው ጉዳይ አንዳንድ ነገሮችን ነግራቸዋለሁና በቃ ያ ነገርን ስናገር ይወጣልኛል። አሁን ግን ውስጤ በቃ እልህም አትለውም፣ ከሀዘን በላይ ሀዘን ሆነብኝ። በእርግጥ ከዚህ በፊት እንደዚህ ከማንም ጋር እንደዚህ አይነት ህይወት መርቼ አላውቅም ነበረ። በእንደዚህ አይነት ህይወት ስለገባ ይሁን ህይወት ያላውቅ ጥሩ ስሜት የለኝም። በዚህን መስከረም ወር ላይ በቀበሌያችን ውስጥ አለ በጥቃቅና አነስተኛ እንደዚህ የሚመጡ ወጣቶች አሉ አካባቢ ላይ እና በቃ በእጅ ስራ ሞክር ነበረ። የልብስ ስፌት ስልጠና እስቲ ተመዝገቢ ብሎ ሞከርኩ። ሁለት ወር ተማርኩኝና በዛ የበልብስ ስፌት ጥሩ እንቅስቃሴውም ጥሩ ነበረ።
በሁለት ወር ውስጥ ስልጣናውን ጨረስን። ለመደራጀት የተወሰነ ሳንቲምም ቁጠባ ያስፈልጋል። በፊት እንደዚሁ በቤተሰብ የምታቅ ሰው አለች አካባቢው ላይ እና ልክ አሁን አልኩን ጓደኛዬን ከማግኘቴ በፊት የሁለተኛ ዓመት ተማሪ ያለውን በኤክስቴንሽኑ ነው የተማርኩት ብያለውና ቅዳሜና እሁድ እንደዚህ አስጠናላት ነበር። ሲንጀራ ዋሰችን ቤት ውስጥ የተቀመጠ ስለሆነ እየሰራሽበት ነገ ትንሽ ሳንቲም ስታገኝ ወይ የምትገዥበትን ሁኔታ ትፈጥሪያለሽ ብላኝ እንዲሁ የተቀመጠ ነው ያላት። ያን ሰጣይ ልብስ ጥገና ጀምሬ ነበር። ልብስ መጠገን እዛው አካባቢ ኮንዶሚኒየም አካባቢና ብዙ የኔ የምለው ሳንቲም አሁን ለማግኘት ትንሽ በክራይ ማላ ራሴን ችኜ በክራይ የከፈልኩ ነው የምኖረው። ለራሴ በቃ ለምግብ የሚሆኑ ለበክራይ የሚሆኑ አላጣም። የተወሰነሽ ነገር ግን ለነገ ይሄን ነገር መርሻ የምታደርግበት ነገር ህይወት የምታስተካክልበት ነገር ከሳቹ የአምስት ብር የሁለት ብር ስራ ነው። በዛ ቢባል 10 ብር ነው ይሆን አንድ ልብስ ብትሰፋና በቀን ምን ያህል ትሰራለህ? ትልቁ 30 እና 40 ብር ነው ማገኘው። በኪራ ያው 500 ብር ነው የምከፍለው። ከውሃ ከምን ውጪ ነው አካባቢው ላይ የተለያየ ኪራይ እንትናለና ውለህ ነው የምትገባው። ለዛች ለምሰራበት ቦታው ላይ የተወሰነ ጊዜ ነው የከፈልኳቸው እንደው ምንም እስከዚህም ነው ስራው። ከዛ ይልቅ በቃ ቤት በማጽዳት ነው የሚያቆይ ስላለው እዛው አካባቢ አሉ ኮንዶሚኒየም ቤቱ ላይ እና የሰንሻይን ኮንስትራክሽን አለው እዛው አካባቢ ሳይት አለ እዛው አካባቢ ጽዳት ምናምን ሲገኝ ይጠሩኛል። ያችን ሳንቲ በማድረግ ነው በቃ ህይወቴ መመራ። አንዳንዴ በጣም ትንሽ ባስ ሲል ያክስቴ ልጅ ትረዳኛለች። አሁን እንዳልኩ የራሷም ልጅ አላት እንደዚሁ በበጎ አድራጎት የምታሳድገው ልጅ አለ። ትንሽ ትሰራለች። እሷ የምትሰራው ምንድነው ንግድ ነው። አልፎ አልፎ የምታገኛቸው አሉችና በቃ በዛ ነው ህይወቴን የማኖረው። ግን ለነገ ህይወት በቃ ለምን ብዬ ትላለህ? ሰውንም አምነህ መቀጠል አትችልም። ቢያስቆ እንደዚህ አጥፍተሽ ነው የሆነ ነገር አድርገሽ ነው እንዲያደረኩት ቢለኝ ደስ ይለኝ ነበር። በቃ ይቆርጥልሃል ውስን አድርገህ ተተዋለ። ትንሽ ከቤተሰብም ብዙ ጫና በዛብኝና እርግጠኛ ነኝ ድምጼ ሲሰሙት ያቁታል ብዬ ነው የማስበውና በሁለት እምነት የተከፈለ ልጅ ቤተሰብ በሙስሊምም በክርስቲያኑም በጣም ፍቅር አላቸው። ግን ትንሽ ለኛ ሰዓት ነግሪን ሳታሳውቂን ብለው በዛ በጣም ጫና በዙብኝ። አሁን ወደ አንደኛው ወገን ያለኝ አማራጭ መሆን በቃ ወደ አንድ ወገን ነው። ከበፊቱ አሁን እምነቴንም ቀይሬያለሁ። ሲበስብህ ሲከፋ ብታጣ ብታጣ አንድ ወገን አንድ ዘመድ አታጣምና በጣም ሲያምህ የምትጠራው ሰው ያስፈልጋል። አሁን አንድ ዙር ቀጠሮ ይቀረኛል አማኑኤል ሆስፒታል። እስካሁን ደህና ነሽ ብሎኛል ግን እማያቸው ነገሮች ሁሉ ለኔ ጥሩ አይደሉም። በቃ ከበፊቱ ጤናማነት ትንሽ አስጨንቀኛል። ብዙ ምርመራ አረኩ ሙሉ ጤናማ ነኝ። ትንሽ አይምሮዬ ነው በቃ እየሰራው የሆነ ሰዓት ላይ ምንም እንቅልፍ የለም። በቃ አንድ ነገር የሆነ ድምጽ አውጥቶ የሚያወራኝ ሰዓት አለ። ያ ነገር ብቻ ነው እየረበሸኝ ያለው። ቦታ ቀየረም ልሰራ ሞከርኩ። አሁን ብዙ አይደለም ትንሽ ወደ ጥቁር አንበሳ ማካባቢ እጄ ነበርና ጫማ መጥረጉላ ጀምሬ ነበር። ግን በቃ አምባዩ የሚናገሩት ነገር ለኔ ጥሩ ነገር የለውም። በቃ ያንን ስል ግድ በቃ ዝም ብላ ማንንም ላለማየት ጨርቅና ክር ላይ ማጎንፈሱ የተሻለ ሆነ ለኔ። በቃ ቢያናገሩኝም ቀና ብሎ ላለማየት ለምን እዚህ ጋር ዲዛይኑ እንዳይዛባብኝ ስል ሰውን ቀና ብሎ ማየት አልፈልግም። ስልክ ደወልኩኝ። ሄሎ ይለኛል ወይ ያናግረኛል። የሆነ ሰዓት ላይ 22 አካባቢ ያየሁት ትራንስፖርት ላይ ያለውና አምና ነው አምና ላይ አየሁትና ደወልኩኝ። ስደውል ስልኩ አይሰራም። ማታ ላይ ከመሸ ሞከርኩ። በቃ ማለት ፖሊስ ጣቢያ ሄጄ ካናገርኳቸው በኋላ ወይ ፎቶ ከሌለሽ ማስረጃ ከሌለሽ ማን ብለን እንፈልጋለኝ? ጥሩ የተግባባ ነው ፖሊስ አለ። እዛ ፖሊስ ጣቢያ መሪም ገባው
ጥሩ ነው ለኔ ያደረጉልኝ ነገር ግን በወረቀት እንኳን የታገዘ የሆነ ነገር ማስረጃ ካለ እንዴት መቀጠል ይችላል አለኝ በቃ ረጅም ጉዞ እንኳን መጓዝ አልቻልኩኝም ንብረት ይጥፋ ምንም ማለት አይደለም ግን አይምሮስ የማይጠፋ ነገር እሳት ለኩሶ ቢሄድ በጣም ይከብዳል ታልቀደም ሲል የመጨረሻውን ክፍል የዛሬ ባለ ታሪካችንን ነበር የሰማነው ብዙ አድማጮችን በመሃል እየደወሉልን ነበር በርካታ ሐሳቦችንም ሲያነሱ ነበር እኛ ምንም አስተያየት ራሱን ለመስጠት የሚጋብዝህ ነገር የለም ዝም ብሎ ሐሳቦችን ከማንሳት ውጪ ማለት ነው ብዙ ነገሮችን የልጅቷ ታሪክ ስለሚነግረን ካስተያየቶችን ጀምር አው በርካታ አድማጮች ቴክስትም ያረጉልን እየደወሉልንም ነበርና ይሄ በቀርቦ ታሪክ ከማዘናቸውና የሰሙት ነገር የሰሙት ባለው ነገር ከመገረማቸው ባለፈ ግን አንዳንድ ለልጅቷ የምትፈልገውን ነገር ወይንም ያስፈልጋታል በሐሳብም በአንዳንድ ነገርም ድጋፍ ለማድረግ የሚፈልጉ አድማጮቻችን ቴክስትም ያረጉልን ነው እጅግ በጣም አድርገን ነው እናመሰግነው ባለ ታሪኩ አሁን ምን ደረጃ ላይ ነው ያለችው በነረዳት ከሰንጋተር አካባቢ የሚል ቴክስት በተጨማሪ ደግሞ በጣም የሚያሳዝን ነገር ነው እቴ መገፋት በጣም ጥሩ ነገር ሊሆን ይችላልና አይዞሽ በርቺ የሚሉ በርካታ አድማጮች ተመሳሳይ አይነት ነገሮች በነረዳትና በርቺ የሚሉ ናቸው ለማሳያነት ያህል ነው እነዚህ ያቀርብ ናቸው አው በእንግዲህ እሷም መጨረሻ ላይ ተናግራለች ስላለችበት ደረጃ በአሁኑ ሰዓት ከጤና በኢኮኖሚ ትንሽ ድጋፍ ወይንም እርዳታ የምትፈልግበት ደረጃ ላይ ነው ያለችው አማኑኤል ሆስፒታል ክትትል ላይም እንዳለች ነው እንግዲህ እዚም ትናንትና መጣ ታሪኳን በመታቀርብበት ሰዓት እኛም የተመለከት ነው እሷም ታሪኩ ላይ ተናገረችው እንደዚህ አይነት ደረጃዎች ላይ ነው የምትገኘው ከዛ በተጨማሪ እንግዲህ ከዚህ በፊት የነበረችበት የሥራ ሁኔታ ከዛ በመልቀቅ ገቢም ይሄን ያን ራሷን መደግፍበት ወይንም ራሷን መታስተዳደርበት ደረጃ ላይ አይደለችም በጥሩ ሁኔታ ላይ አይደለችም በ ራሷ ዝቅ ብላ በአንስተኛ ስራ ላይ ነው እየተዳደረች ያለችውና በጣም ልብ የሚነካ አንዳንዴ የሰው ልጅ ባፈቀረ በወደደ ሰውን ባመነ ለምን እንደዚህ አይነት ነገር ይገጥመዋል የሚያስብል አይነት ታሪክ ነው እንግዲህ ብዙ ታሪኮችን አልፋለች ብዙ መንገዶችን አልፋለች እኛም ብዙ መተለበት አይደለም አብይ ይሄኛውን ታሪክ ምክንያቱም ታሪኩ በራሱ ይናገራል የሰው ልጅ ላይ ሰው ለምን ይፈጽማል እንደዚህ አይነት ነገሮችን ለምን በቃ ሰው የተባለ ፍጡር የሰው ፍጡር እንደዚህ አይነት ጭካኔ የተሞላበት ተግባር ብዙ ነገሯን አታለች ይችላል ዛሬ በብዙ ንብረቷን ከእናት ከአባቷ የተቀበለችው ንብረት አታለች ስሰራባቸው ከነበሩ መስሪያ ቤቶች ስራ ለቃለች እንደገናም ደግሞ ወደ ነበረችበት ህይወት እንዳትመለስም ደግሞ ትልቅ እንቅፋቶች ገጥመዋታል ከቤተሰቦቿም ተቆራርጣለችና ጤናዋንም አታለች ትንሽ የተመሰቃቀለ ነገር ነው የስለንቦና ድጋፍ የሚያስፈልጋትንም የሚመስለው ታሪኳም ስታወራ እንደገና ደግሞ የጤና ድጋፍ በርካታ ድጋፎች እንግዲህ አድማጮች በራሳቸው ደግሞ የሚገነዘቡት ነገር አለ ብለን እናስባለን በተለይም የልጅቷ በጣም አስገራሚ ነገሮች ነበሩት ማህል ላይ የሰማናቸው ከመተውቂያ ጋር በተገናኘ ልጅ ማንነቱን አለማወቋ ለፍቅር የከፈለችው መስዋዕትነት ብዙዎችን ያስተምራል ብለን ነው ተስፋ የምናደርገው እስከ 6 ሰዓት ድረስ በሚኖረን ቆይታ አድማጮች ሐሳባችሁን እናቀርባለን በዚህ ጉዳይ ላይ ልጅቷ በዚህ ሰዓት ይሄን ታሪክ በመናገሯ ውስጧ ደስተኛ ነው የምትሆነው ሐሳቦች ይቀሉላታል እዚህ ጋር በመናገሯ ወደፊት ደግሞ ለመቻቹ ነገሮችን በእኛ በኩልም ለመፍጠር ጥረት እናደርጋለን ማለት ነው ስለዚህ እንደመማሪያ ቢቆጠርልን ደስ ይለናል ከመታዘኑ ውጪ ማለት ነው ምንድነው እየተመሰልክ አንድ ሜሴጅ ያነበብኩ ነውና ፈጣን ይቅርታ ሱራፌል የሚባል አድማጫችን ቴክስት አርጎልን ነውና በቀረበው ታሪክ ማዘኑንና አሁኑኑ በደውሉልኝ በጣም ደስ ይለኛል ግን ካልቻላችሁ 10 ሺህ ብር ድጋፍ ልሰጣት ወይንም ለረዳት ቃል ገባለሁ ብሎ ነው ልደውሉልኝ ትችላላችሁ ብሎ ስልኩንም ሰጥቶናል እጅግ በጣም አድርገን ነው እናመሰግነው እንግዲህ በበርካታ መንገድ በገንዘብም እንዳይሆን ይችላል ቀረብ ብሎ ትልቅ አሁን አምሮዋ ላይ የተፈጠረ ነገር አለ እሷን ወደ ነበረችበት ወደ ድሮ የገንዘቡንም ከመደገፉ ባለፈ ደግሞ ራሷም ሰርታ ትልቅ ደረጃ እንድትደርስ በቅርበት ሚዲያውዳት የሚፈልጉ ሰዎችም ደግሞ ካሉ ወደ በኋላ ላይ እንግዲህ አሁንም ቴክስት ሊያደርጉልን ይችላሉ
ወደ በኋላ ላይም ቴክስት ሊያደርጉልን ይችላሉ። ቀደም ሲል የተናገረውን አድማጭ ምናልባት ለምስክርነት ወደ በኋላ ላይ እናስገባዋለን ብለን ተስፋ እናደርጋለን። ያሁኑ ታሪክ በጣም ይገርማል። ሌላው ልጁ ይደውል ከነበረ በፖሊስ ተግባር ምንድነው ማለት መያዝ ይቻላል ባድራሻው የሚል ጥቆማም አድማጮች ያቀርባችሁ ነው። ልጁ የሚፈልግበት መንገድ የፖሊስ አካላት እንዲሰሙት የህግ አካላት በነገራችን ላይ በእኛም ፕሮግራም ላይ እንዲከታተሉ ጋብዘናቸዋል ይሄን ነገር። ስለዚህ ወደ በኋላ ላይ ሐሳብ ካላችሁ ሰዓት ከበቃ እናቀርባለን። ካልሆነ ግን ጉዳዩን ተከታትለን ለአድማጮች የምናሳውቅ ይሆናል። አው በስልክ ቁጥሮቻችን ላይ አሁንም በጣም የሚገርም ታሪክ ነው እየቀረበ ያለው። ባለፈው በማፊ ተገርመን ነበር። አሁን ደግሞ በጣም አስገራሚ ነገሮችን እየሰማን የሚሉ አጭር ጽሑፍ መልእክቶች እየመጡ ነበር። እሷን መርዳት እንፈልጋለን የሚሉ የሚደዋወሉ ስልኮች አሉ። ምናልባት አድማጮች ከስቱዲዮ ቆጣን በኋላ በግል ስልኮቻችን ለበፍቅር ቀጠሩ ስልክ ላይ እየደወላችሁ ቃል መግባት የምትፈልጉትን ነገር ትገባላችሁ ብለን ነው ተስፋ የምናደርገው። ቀደም ሲል ድጋፍ መስጠት እንፈልጋለን ካሉት ውስጥ አንዱ ግለሰብ መስመር ላይ ይገኛል እና ስለ ታሪኩ የተሰማውን ስሜትና ማረግ የፈለገውን ነገር አጠራርጎ እንዲገልጽልን ጋብዘነዋል። አው አለ። ከዛ በፊት ደግሞ የነ ቀደም ሲል ያስተዋወቅናቸውን ከሱ በኋላ ቀጥታ መስመር ላይ በረከት ያስገባልናል። ሱራፌል ይባላል አድማጫችን። ሄሎ እንደምን አመሸ? ከኋላ ያለ ድምጽ ይሰማል። እንደምን አመሸ ፍሪ? እሺ በአጭሩ ታሪኩን እንዴት አገኘው? ታሪኩ በጣም ከዚህ በፊትም እቴ ላይ እንደዚህ አይነት ነገር ስለተደረገበት በጣም አሳዝኖኛል። በጣም የሚያሳዝን ነገር ነው። ቢያንስ ማለት እንደዚህ አይነት ሰዎች ስላሉ በከተማችን ላይ በጣም ያሳዝናል ብቻ የሚደረገው ነገር። ወንድ ልጅ ነህ? እንደ ወንድ ልጅ ምን አይነት ሐሳቦች ታቀርባለህ? አዎ እኔ እንዳቀርብ የፈለኩት በቃ በልጅቱ ላይ የደረሰው ነገር በጣም ስላሳዘነኝ በቃ ቢያንስ ቀርቦ ለመረዳትና በቃ የሚያስፈልጋትን ነገር ለማድረግ ነው ሀሳቤ። ያው አለም ሰገድ። አዎ ቀደም ሲል እንግዲህ ባጭር የጽሁፍ መልእክት ሜላከልን ነገር አለ። ቀጣይ ላይ ይሄንን ታሪክ ከማዳመጥ ባለፈ ደግሞ የራስን ማስተዋጽኦ ልታረግላት ቃል ገብተሃልና እስቲ በዛ ዙሪያ ላይ ምን ልታረግላት ቃል እንደገባህና ለአድማጮቻችን በራስህ ድምጽ እንስማ። እንግዲህ እኔ ላደርግላት የፈለኩት ቢያንስ የሚያስፈልጋትን ነገር ለማሟላትና ካጠገቧ ሆኜ ደግሞ ይህንን ነገር እንድትረሳና ያው ያመማትን ነገር ደግሞ እንደዚሁ እንድትተወው ነው። ሲስተር እንደነገርኩ እንደጻፍኩልህ ያለችበት ሁኔታ እዛ ሆስፒታል ስለሆነች ያለችው ያው በቃ ማለት በቃ ይሄ ነገር እንዲደገም ስለማልፈልግ ቢያንስ በቃ ባለው ነገር መረዳዳት፣ ኢትዮጵያ ውስጥ ሆንክ ድረስ ባለው ነገር መረዳዳት በሚል ነው። በጣም ጥሩ። በቃ ያንተም ስልክ ቁጥር እሺ ቃል የገባውን ለአድማጮች ለመናገር ያህል ድጋፍ ማድረግ ሁሉም ሰው ድጋፍ ያደርጋል። አንተም ደግሞ እኛ ቀጥታ ስልክ መስመር ስናስገባህም ደግሞ ደስ ብሎን ነው ከጻፍክልን አንጻር ማለት ነው የብር ድጋፍ ገልጸህልን ነበር። ለሌሎችም መነሳሻ ይሆናል ብለን ነው እኛም እናስበው። ከጣቢያችን ጀምሮ ካሉ ሰራተኞች ጀምሮ ብዙ ነገሮችን እርዳታ እንደሚያደርጉ ነው ተስፋ እናደርጋለን። ምንድነው ቃል የምገባው ነገር ለአድማጮች? በቃ ማለት ለልጅቱ ያው ለአንዳንድ ነገር እንዲሆነ ተፈር ሽውታ አበረከተላታለሁ። ያው ደግሞ ካጠገቧ ሆኜ አክሮባቢዋና ያለችበትን ቦታ በቃ በማንኛውም ለወጭም የሆናትን ነገር እንደምደግፋት ቃል እገባለሁ። መልካም። ሱራፌል ከኮተቤ አካባቢ እግዚአብሔር ያክብርልን ብለናል። በጣም እናመሰግናለን። ሌሎች አድማጮች ደግሞ ካንተ በቃ ይቋረጥና የኛ እንቀጥል። አድማጫችንን ከልብ እናመሰግናለን። አዎ እንግዲህ ስልክ ቁጥሩም እኛ ጋር ስላለ ያለውን ነገር ከነገ ጀምሮ ባሉት ቀናት እንግዲህ ተደዋውለን እሷም ድጋፉን እንድታገኝ ልችልበት የምችልባቸው መንገዶች የምናመቻችላት ይሆናል ማለት ነው። አሁን በረከትም ያው ቀደም ሲል ያስተዋወቅናቸውን የትዳር ፈላጊዎች መስመር ላይ ሊያስገባልን ጥረት እያደረገ ይገኛል። ከዛ በፊት እኔ አስተያየቶች የምትወለን ይገኛሉ። አብዛኞቹ መጽናኛ ናቸው። የድጋፍ አስተያየቶችም እንደተጠበቁ ናቸው። አሁን እቺን ምስኪን ባለ ታሪክ የጎዳ ሰው አይስ ካይሳይስ በምን ይተናነሳል? ኢዮብ ካቃቂ አካባቢ ማለት ስለውነት ለመናገር የሚያስብልም ነው። ይከብዳል በጣም እንደዚህ በሀገር የራስህን ሰው እንደዚህ ግፍ መስራት። በተለይ ፍቅርም ብለህ ደም በፍቅር ውስጥ ተደብቀ እንደዚህ አይነት ነገሮችን ማድረግ በጣም ይከብዳል። ልጅቷ ደግሞ ይሄም ይገባት ልጅ አልነበረችም።
ኢንተርቪው ላይ እንደውም እንድታነሳ ፈልጌ ነው ለአድማጮች ካንተ ጋር እንደውም ስታወራ ከሶፍቶሽ ጋር በተገናኘ ያለውን ስሜት እስቲ ከሱ ጋር በተገናኘ ብቻ ሳይሆን አብይ አንድ ነገር መጀመሪያ ማለት ነው እንዳጋጣሚ እሷ ይሄን ታሪክ ለተነግረን ወደ ቢሮአችን ስትመጣ እንዳጋጣሚ ከተከታተረን በኋላ እሷ ቀድማ እንደርሳ ነበር ወደዚህ ቢሮና እንደውም የሚገርም ነገር የተቀመጠችበትን ቦታ አስተውሳለሁ ጥጊዛ ነበር የተቀመጠችው ወዲያውኑ ደወልናትና ለምን እንደሆነ ወደ ውስጥ አልገባሽም ብዬ ነበር የመጀመሪያ ጥያቄን ያቀረብኩላት የነበራት ምላሽ ምንድነው አይ የሚል ነገር ማለት ያንን ነገር ማረግ እንደማትፈልግ እንደዚህ ሰዎች እንደፍራ ማናገር እንደማትፈልግ እና ዘመን አብዛኛው ጊዜ አንድ ቢሮ ላይ ስትቀጠር ወይ ዘበኞቹ ጋር የሆነ ነገር አውርተህ የምትፈልገው ነገር ነው ቀጥታ የማረጉን ነገር ወደ ስራህ ነው የምትሄደውና እሷ ግን የነበራት ነገር ጥጊዞ ስልኬን የሚጠበቁ ነገር ነበር ከዛው ተጠራጠርኩኝ ለምንድን ነው እንደዚህ አይነት ውሳኔ ላይ ደረሰችው እኔ ሰዎች እንደፍሬ አላናገርም ሰዎችንም አምኜ እንዴ አላረገም የሚል ነበር የመጀመሪያው ምላሽ ከዛው የሆነ ነገር ኦልሞስት እንደ ታሪክ የምጠብቀው ነገር አለ ግን ወደዛ አቅጣጫ ሊሄድ እንደምቼ ራሴ ጥርጣሬ ነበረኝ ውስጥ ከገባን በኋላ የሚገርም ነገር ሁለቱ ኪሶቿ ሶፍት ነበሩ ሙሉ በቃ ምን ያህል የነስራስ ነበር አው የጤና ችግር አለባት እሷ እንደነገረችን የመንሰር ይሄ ነስር ችግር አለባት እንደገና ከአምሮ በሽታ በተጨማሪ ማለት ነውና በቃ ሶፍቱንም ስታዘጋጅ ሌላ ደግሞ መጠረጥራቸው ነገሮች ነበሩ ከዛው ታሪኳን ቀጠለች ሶፍት ከሶፍቱ ጋር ነበር እንባን ያበሰች እንደውም ወደ በኋላ ላይ በመሃል ያቋረጥኳት ነው እንጂ የነበረችበት ስሜት በጣም ያሳዝን ነበር ልብ የሚነካ ነበር በቃ አንዳንዴ ተጠራጠራለህ በሰው ነው እንደ ይሄ ነገር የተደረገባት ያስባል በሚባል የሰው ፍጡር ነው ይሄ ነገር የተፈጠረባት በጣም ነው ያ ነገር ነበር ሲታየ ነበርውና በጣም ታልክስ ነበር ብዙ ነገሮች መጀመሪያ ያንን የፍቅር ጊዜውን ደህናውን ጊዜ ስታስታውስ ታሪኩ ላይ ማይታት እንደሆነ ትንሽ ደስ የሚል ነገር ወደ በኋላ ላይ ታሪኩም እየጋለ ሲመጣ የሷም ስሜት እንደዛው ነበር እየጨመረ የመጣውና በጣም ታልክስ ነበር እዚህ ታሪክ ላይ እንደውም ቀንጨበን ነው የተወሰነው በሐዘን የተገለጸውን ታሪኳን ያቀረብነው ከዛም ይባሱ በርካታ ነገሮች ነበሩ ታሪኳ ለማንኛውም እንግዲህ አንተም እንዳልከው ከሶፍቱ ጋር የተገናኘው ነገር ይሄ ነው በርካታ ሶፍቶች ኪሷ ውስጥ ነበሩ ለነስርም ለምባው ማበሻ ማለት ነው ስታስበው እንግዲህ በየሄደችበት መታለክስ አይነት ነገር ነው የምትመስለው መልካም እኛም ብርታት እንዲሆናት ሐሳቧን እንድትተነፍስ አድርገናል ከዚህ በኋላ ደግሞ አብዛኛው አድማጮች ከጎኗ እንደሚሆኑ ከኛ ጨምሮ ተስፋ ነው የምናደርገው ከልጅቷ ጋር በተገናኘ ብዙ የሚነሱ ሐሳቦች አሉ በነገራችን ላይ አድማጮች ከዚሁ ጋር በተገናኘ ማንኛውንም ነገር ሐሳቦች መናገር የምትፈልጉ ስልክ ቁጥሮችን አስተዋውቃችሁና በ0942 57 6072 አንዴ ደግሞ አለ 0942576072 ላይ ማለት ነው እንደገና ተጨማሪ እንደዚህ አይነት ታሪኮች የሚኖራቸው አለ ተመሳሳይ ብዙ ለሌሎች ትምርት የሚሆኑ እርቆችን በተገናኘም ከዚሁ ጋር ሐሳብ ለመስጠት በሁለተኛው ስልክ ቁጥራችን በ0933949827 ላይ በ 0933949827 ላይ ደውለው ያላቸውን ነገር ሊያጋሩን ይችላሉ። በእነዚህ ስልክ መስመሮቻችን ተቀብለን ተመልሰን ለአድማጮቻችን የምናቀርብ ይሆናል። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።